ለመማር ወደ ትምህርት ተቋም መሄድ ግድ አይደለም። ናሽናል አቪሽን ኮሌጅ ራሳችሁን ከኮሮና ቫይረስ ወረርሽኝ የተጠበቃችሁ በቤታችሁ ወይም በተመቻችሁ ቦታ በኢንተርኔት አማካኝነት በኦንላይን ትምህርታችሁን መከታተል ይቻላል። ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲኤሽን አያታና ከእንግሊዙ ኢንስቲትዩት ኦፍ ኮመርሻል ማኔጅመንት አይሲኤም ጋር በመተባበር የሚሰጡ ትምህርቶችን ተከታትላችሁ በስድስት ወር ጊዜ በዓለም አቀፍ ደረጃ ተቀባይነት ያለውን የስልጠና ማስረጃ ባለቤት መሆን ይቻላል። ከኢትዮጵያ ሲቪል አቪሽን ባለስልጣን ሙሉቅና ባገኘንባቸው የፍላይት ኦፕሬሽን እና የሆስተስ ስልጠናም በመዝገባ ላይ ነን። ጥያቄና መልስ፣ የክፍል ስራዎች ብሎም ፈተና መፈተን ክፍል ውስጥ እንዳላችሁ አይነት ልምድ ባላችሁ መምህራን እየተማራችሁ በኦንላይን ባላችሁበት ቦታ አድራሻ 22 ማዞሪያ ወደ ሾላ ገበያ በሚወስደው መንገድ 150 ሜትር ገባ ብሎ ናሽናል አቪሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። እንዴት ናችሁ? ተመሳሳይ አድርጉ። ባሰላሙ ሰብለ ጤናው we have covered three chapters so far three chapters cover adrgenal no where left with two there has been a major modification to what you have been forwarded before kazi befit ketsetachu material lay yetederege major yihona modification al kazi bwala yallut chapteroch life insurance na kazi bwala yallu malatsu yemejemeryawun sazegaj I thought you were you guys were general MBA meslachu no sazegaj yewna now that I know that some of you are even in the business so I have made some modifications the fact lay malatsu so kazi befit yenebero powerpoint I think life insurance la yallo wede 30 menamen slide na yallo I think screenu share nargna life insurance so yezi chapter objectivech yaw sint aynet life insurance lemegbat basisu mindinno what would someone basis decision on yesint bir ligba milawun neger siwsin mindinno kegemet ust miyasgebaw sint aynet amarat degmo allelet ዘን ደግሞ ከኢንዲቪጁዋሉ ወጥተን በኢንሹራንስ ካምፓኒው አይን ደግሞ what does it take into account ሲያሰላ ፕሪሚየሙን ግምት የሚያስገባቸው ነገሮች ምንድናቸው? That's when you will be introduced to the mortality table እና ሌሎች ነገሮችን ምናየው እዛ አካባቢ ይሆናል ማለት ነው። ሶ ሁለት መነጽር ነው የሚኖረን፣ አንደኛው እንደ ካስተመር፣ ሁለተኛው ደግሞ እንደ insurance shot company how does it work at all የሚለው ያስፈልጋልና እነዚህ ነገሮች አሉ ማለት ነው እዚህ ነው ቻፕተር ላይ። So why at all ለምንድን ነው someone life insurance ለመግባት ወይ መግባት ያለበት? What is the economic justification behind buying any kind of life insurance? ምንድን ነው ያለው ገፊ ምክንያቱ ምንድን ነው? So premature days የሚባል ኮንሰፕት አለ። premature days ማለት ያለ ጊዜው መሞት ምናምን ነው። አክቹአሊ ግን በሴንቲመንታል በሆነ እንትን አይደለም እናወራው እዚህ ጋር። የማይሞት ሰው ሞተ ምናምን በሚለው መንፈስ ሳይሆን ሰው በህይወቱ ሲኖር የሚወስናቸው ውሳኔዎች liabilities ያመጡበታል። liabilities in a sense ምናልባት ልጆች ይወልድና ማሳደግ ይኖርበታል፣ ለቁም ነገር ማብቃት ይኖርበታል። or ቤት ሲሰራ ተበድሮ ይሆናል የሚሰራው። እንደዚህ አይነት የፋይናንስ ግዴታዎች ውስጥ ይገባል right because the future cash flows ወደፊት ነው የመጡትና እነዛን future cash flows ወደፊት የሚመጡ cash flows አሁን ላይ ተጠቅመን ወይ ማሁን ላይ ልንጠቀማቸው ምንችል ከሆነ you would be obligated to pay them off ማለት ነው። እነዛን ነገሮች ለመክፈል ግዴታው እዛ ጋር ይፈጠራል። So if someone has earned income የገባበትን ግዴታ ለመወጣት የሚያስችለው ገቢ ባለቤት ከሆነ አንድ ሰው ላይወጣ የሚችልበት እድል ይፈጠራል። cause of base ማለት that's what it called premature base ሰው ያለበትን ግዴታ ሳይወጣ ማህበራዊም ሆነ economic implications ያላቸው ማህበራዊ ግዴታዎች ሳይወጣ ሊሊት ዳልና እሱ ቀውስ ነው የሚፈጥረው። if there is no insurance ቀውስ ነው የሚፈጥረው።
ልጆች አይማሩም ወይ ወደ ጎዳናም ሊወጡ ይችላሉ ዋት ኖት this is why why like and ይሄ እንግዲህ ዲፔንደንቶች ታሳቢ ሲደረጉ ነው የሚያሳየው ስር ያሉ ሰዎች ታሳቢ ሲደረጉ እነሱ ሰዎች እንዳይንገላቱ እንዳይቸገሩ ሳምዋን የራሱ ላይፍ ላይ ኢንሹራንስ ሊገዛ ይችላል በተቃራኒው ደግሞ አሁንም ያ ሰው ቢሞት እንዳልንገላታ ብዬ ሳምዋን ኤክስ ላይፍ ላይ ኢንሹራብል ኢንትረስት ስካሊንግ ድረስ ሊገዛ ይችላል ማለት ነው this is just behind buying life insurance at least the finance emotionally የሚፈጠረውን ጉዳት ተነው የፋይናንስ ብርደኑን ለማቃለል people buy insurance life insurance so ይሄ ነገር እንግዲህ አስፈላጊነቱ ላይ ከተማ ምን ያህል ይሁን how much does it need to be right ስንት ብር በቂ ነው እሱ ዝም ብሎ የሚወሰን ውሳኔ አይደለምና ፕሮፐርቲ ላይ የፕሮፐርቲውን ቫልዩ ማውጣት ነው በቀላሉ ችግር የለውም እዚህ ጋር ስንመጣ ጣራ የለውም you can buy whatever amount you can afford ማለት ስለው ለሚገዛል ኢንሰንቲቭ ሆነ የሚለው ስቴዲየሚያ ደግሞ ኮንስትሬን አለ እኛ ደግሞ አለ ወር ኮንስትሬንድ ፋይናንሻሊ አፎርድ እናድርግ የምንችለው there is a limit to what we can afford ኮንሰንቲ ሆነ የሚለው ጥያቄ እነዚህን ሶስት ነገሮች ግምት ገብቶ ሊመለሱ ይችላል the first one human life approach ይባላል earned income ይኖረው ይገባል ብያለሁ by the way life insurance ለመግባት ሰውየው financial obligationን pay off ያደርግለት የሚችል income ባለቤት መሆን አለበት እና ያ ደግሞ ሆኖ ነው risk እሱ ነው ደግሞ insurance የሚደረገው ማለት ነው so ቢኖር ስንት ያገኝ ነበር right የተሰቦችን ራሳቸውን እስኪችሉ ድረስ ላገኝ የምችለው የነበረ ኢንካም አለ እሱ ይቀራል እሱን መተካት ካለብኝ ላገኝ በኔ ምክንያት ሊያገኙ ይችሉ የነበረው አማውንት ታሳቢ ስናደርግ then you are using the human life as a guy not been dead ኢንካም earn ማድረግ በሚያስችለው እድሜ እስኪደርስ ድረስ ምን ያህል ገንዘብ ያገኛል እሱ ነው የሚቀረው ሰውየው ከሞተ የሚቀረው እሱ that is what the human life approach what do you do ምንድነው የሚሰራው እዚህ ውስጥ ኮምፕሊኬሽኑን ወደ ጎንን በለውና የደሞዝ ጭማሪውን ምንም ነው ወደ ጎንን በለውና አማካይ ይሄ ሰውዬ ምን ያህል ገንዘብ ያገኛል ጥረት አስከሚወጣ ድረስ productive lifetime ማለት እሱ ራሱ ተጠዋሪ እስከሚሆን ድረስ ያለው ጊዜ ማለት ወዛ ድረስ ያለው earnings አለ that is what we call gross earnings ይባላል እዛ ውስጥ ያሉ deductions አሉ የተሰቡ ምን ይቀርበታል የሚሆን የሚለውን ስለሆነ የምናየው የሱን ድርሻ አናካተተም እዛ ውስጥ so taxes ይቀነሳሉ እነዚህ ነገሮች social security taxes actually it doesn't apply here እነዚህ ነገሮች ይቀነሳሉ የራሱ personal expenses ካሉ እነሱ ይቀነሳሉ ነው ያ አማውንት የሚቀረን አማውንት ለፋሚሊው ይሄድ የነበረ አማውንት ሶ ለምን ያህል አመታት ያንን ገንዘብ ፋሚሊው ያገኘ ሊቆይ ይችል ነበር እነሱ መሰላት አለባቸው ሰውየው ሪታየር እስከሚያደርግ ድረስ ዛሬ ዘነብል የሆነ ዲስካውንት ሬት ተጠቅመን ፍራንኩን ዲስካውንት እናደርጋለን እነዛ ገንዘቦች የሚመጡት ወደፊት ስለሆነ በአሁን ቋንቋ እናናገራለን በአሁን ቋንቋ ማናገር ማለት ኢትስ ኮልድ discounting ይባላል right ምን ያህል ገንዘብ አሁን ቢኖርኝ ያ ፍራንክ ቀደም ብዬ ያወጣሁት ፍራንክ ሳይቋረጥባቸው ሊያገኙ ይችላል right so you need to come up with a certain discount rate ገንዘቡ ዝም ብሎ ቁጭ አይልምና እነዛ ነገሮች ሲደመሩ ከpresent value ጋር ሲወዳደሩ የነዛ ድምር ይበጣል present value የሚባለው amount it will be invested ዝም ብሎ ቁጭ አይልም ገንዘቡ እስካለ ድረስ outstanding የሆነው amount ያስ ወንስ ባንክ ቢቀመጥ የሚያገኝ ይችላል የነበረውን ፍራንክ ያገኛልና
ትንሽዋ ዲስካውንት ሬት የምትሆነው የባንክ ኢንትረስት ሬት ነች። ከዛው ጭ ሌሎች ኢንቨስትመንት አማራጮች ካሉ እነሱ ታሳቢ ሊደረጉ ይገባል ማለት ነው። ኢፍ ዩ ሃቭ ያደገ ማርኬት ቢኖር ያለን ምርጫም ዲስካውንት ሬትን በተመለከተ ያለን ምርጫ ሊሚትድ አይሆን። ዩ ዊል ሃቭ ሴቨራል ኦፕሽንስ as to where to put your money in, yet no invested it are with the children. So the Z computation is in step for 3 million, in another slide line, as if they never only, as soon as total disregard the good enough, we follow this one. Here in Zika's committed lateral. So as if I don't mean a bro step, like it again, you're on Frank, discount are good no below. Let's see that Zika Barlow Masale in the Germany. Ato Shambel, let me bar so, you have about time to that now. አሁን ላይ በአማካይ 50 ሺህ ብር ያገኛል። ሪታየር እስከሚያደርግ ድረስ 67 አመት ጡረታ ቢወጣ 40 አመት አለ ማለት ነው ወደፊት። ሶ ከዚህ ውስጥ 20 ሺህ ለታክስ ለላይፍ እና ሄልዝ ኢንሹራንስ በግዴታ የሚገባ ኢንሹራንስ አለ አይደል? ሄልዝ ኢንሹራንስ ምናምን እሱስ ሁሉ ዲዳክሽን ነው አይደል? ሶ እነሱ ነገሮች የሱንም ፐርሰናል ኒድ እንቀንሳለን ዘን ዩ ሃቭ 30 ሺህ ብር ማለት ነው ወደ ቤተሰቡ የሚሄደው ኦር ቢሞት የሚቀርባቸው በአመት 30 ሺህ ብር ነው አይደል? ይሄ ነገር አኗል ነው የወርሃዊ አይደለም አመታዊ ነው። ሶ 30 ሺህ ብር በአመት ሶ 40 ሲባዛ 30 ሺህ ብር ያክል ሰዎቹ ይቀርባቸዋል ዛሬ ቢሞት ነው ግን እሱ አይደል? ኢፍ ሂ ዳይስ ቱዴይ ምናስበው ደግሞ ዘ ወርስት ኬስ ሴናሪዮ ነው አይደል? ታሳቢ ምናደርገው በጣም መጥፎ ማለት አሁን በሞት ማለት ነው አይደል? እሱን ታሳቢ አድርገን ነው ዩድ ቢ በጣም ኮንሰርቫቲስት ነው ምን ሆነው when you are contemplating buying life insurance ማለት ነው። ሰውየው ላለበት ሁኔታ ሊያገኝ የሚችለው ብር ኢንቨስት ቢደረግ ሊያገኝ የሚችለው ፕሮፐር የሆነው ኢንትረስት ሬት it is 5%። አሁን ይሄ ፕሮፐር ኢንትረስት ሬት ዲስካውንት ሬት በፋይናንስ በጣም ትልቅ ሐሳብ ነው right? ወደፊት የሚመጡ ፍራንኮችን ምን ያህል ፐርሰንት ተጠቅመው ዲስካውንት ላድርጋቸው it's a big issue right? በጣም ብዙ ፋክተሮች ናቸው ሐሳብ የሚደረጉት። ግን ቅድም እንዳልኩት ቢያንስ ባንክ ይቀመጣልና ባንክ ቢቀመጥ የሚያስገኘው ፍራንክ that will be your መነሻ ኢንትረስት ሬታችን ሆኖ ሊያገለግል ይችላል ማለት ነው። so የሚያስፈልገው ላይፍ ኢንሹራንስ በአጠቃላይ ምን ያህል ነው? ቤተሰቡ የሚቀርበት ምን ያህል ነው? 40 አመቶች ሲባዛ 30 ሺህ ባሁን ቋንቋ ዲስካውንት ተደርጎ ዲስካውንት ለማድረግ ምን ተጠቀመው ፎርሙላ ምንድነው? አንቲ ምናምን ታውቃላችሁ? አንዊቲስ ፕሬዘንት ቫልዩ ፊውቸር ቫልዩ ምናምን የፋይናንስ እንትኖች ናቸው እነዚህ። ዱ ዩ አር ዩ አዌር ኦፍ ዘም? እነሱን ነገሮች የምታውቋቸው ከሆነ ቤተሰቦቹ የሚያገኙት ብር it qualifies as an ordinary annuity በየአመቱ መጨረሻ ያለ ነው እናስበውና በአመቱ መጨረሻ 30000 በየአመቱ መጨረሻ 30000 እንዲያገኙ እነዛ ሰዎች አሁን ምን ያህል ብር ኢንቨስት መደረግ አለበት right? that is what we call an ordinary annuity ማለት ነው። ordinary annuity formula it is everywhere ብዙ ቦታ አለላችሁ ግን ያው what you do is ቴብሎች ላይ አሁን ያለው ያንድ ብር ነው right? ከዚህ በኋላ ለ40 አመታት በየአመቱ መጨረሻ አንድ ብር ባስቀምጥ አሁን ያላችሁ ቫልዩ ምን ያክል ነው የሚሆነው? ወይም ደግሞ ከዚህ በኋላ በየአመቱ መጨረሻ አንድ ብር እንድቀበል አሁን ምን ያህል ብር ኢንቨስት ማድረግ አለብኝ? that is what we call present value of ordinary annuity ይባላል ማለት ነው። so እዚህ ጋር የምታዩት 17 ብር ከመናምን ያንድ ብር present value so አንድ ብር እንዲከፍለኝ 17 ብር ከ16 ማስቀመጥ ካለብኝ 30 ሺህ ደግሞ እንዲከፍለኝ ምን ያህል ብር ላስቀምጥ? just multiply አንድ ብሩን በ30 ሺህ ማባዛት ነው that gives you 500 ምናምን ሺህ ማለት ነው። ይሄ አንደኛው ሜተድ ነው ሰውየው ሊያገኝ ይችል የነበረውና ወደ ቤተሰቦቹ ይደርስ የነበረው ፍራንክ ታሳቢ ሲደረግ then you have this method human life value የሚባለው ማለት ነው። ሁለተኛው needs approach ይባላል። needs approach
ሰውየው በህይወት ቢኖር ኖሮ ያገኝ ይችል የነበረውና ወደ እነሱ ይሄድ የነበረው ወይ ከበቂ በላይ ይሆናል ሰውየው በጣም ከፍተኛ ተከፋይ ከሆነ ወይ ደግሞ ከበቂ በታች ይሆናል ሶ በቂው ምን ያክል ነው ግን ምን ያህል ይበቃቸዋል ሰዎቹ ስንል then you have this needs approach ማለት በየአመቱ 30 ሺህ ከሱ ተርፎ ወደ እነሱ ይሄደው ነው ቅድም የነበረው እነሱ ግን ምን ያህል ያስፈልጋቸዋል ስንል then እናሱን ታሳቢ አድርገን ስንሰራው ስራውን then you have the needs approach ይህ አፕሮች የሚያደርገው ምንድነው? የቤተሰቡን ፋይናንሻል ኒድ አመታዊውንም ሆነ በአንድ ጊዜ ኢንከር የሚደረገውን ፋይናንሻል ኒድ ሁሉ ሊስት አውት በማድረግ ነው የሚጀምረው right so potentially ይሄ ቤተሰብ ለምን ገንዘብ ያስፈልገዋል why would it need money for ይሻል መሰለኝ እንደዚህ ኦኬ ሶ ገንዘብ ለምን ያስፈልጋል እዚህ ጋር የተዘረዘሩት ነገሮች በትንሹ እነዚህ ነገሮች ያስፈልጋሉ ኢሚዲየት የሆነ የካሽ ፍላጎት ይኖራል ኢሚዲየት የሆነ የካሽ ፍላጎት አንዳንድ ጊዜ ለቅሶ በጣም ውድ ይሆናል ለቅሶ ቤተሰቡን ባንክረፕት አድርጎ መሄድ ሊሆን ይችላልና እሱ አንድ ታሳቢ የሚደረግ ነገር ነው when you go for the need support ብዙ ወጪዎች አሉ ከዛ ጋር ተያይዞ የሚወጡ ኢንካም ዱሪንግ ሪአጀስትመንት ፔሪድ ሰዎች ብዙ ነገር የለመዱ ሊሆኑ ይችላሉ ለምሳሌ ሰውየው ብዙ ነገር አስለምዷቸው ሊሆን ይችላል እና ከአዲሱ ሁኔታ ጋር ራሳቸውን አስታርቀው እስኪኖሩ ድረስ መኖር እስኪጀምሩ ድረስ የሚያልፈው ጊዜ ኢትስ ኮልድ ሪአጀስትመንት ፔሪድ እና እሱ ሰውየው የሚያገኘው ራሱ ነው የሚሆነው በህይወት ያለ ያለው ነገር ያገኙት የነበረው ነገር ሊቀርባቸው አይገባም እስኪ ላመዱት ባንድ ጊዜ ቆሎ ምናምን ብሎ አይባልም ሶ ዩ ዶንት ዱ ዛት ስለዚህ ሪአጀስት እስኪ ያርጉ ድረስ የሚያልፈው ጊዜ አለ ሶ እሱ ገንዘብ ታሳቢ ይደረጋል ዲፔንደንሲ ፔሪድ ልጆች አሁን ራሳቸውን እስከሚችሉ ድረስ ፎር ኢንስታንስ ዲፔንደንት እንደሆኑ ፋሚሊው ዲፔንደንት እንደሆኑ የሚቆዩበት ጊዜ አለ በዛ ጊዜ የሚያስፈልጋቸው ፍራንክ ይኖራል ላይፍ ኢንካም ቱ ሰርቫይቪንግ ስፖዝ በህይወት የቀረው ያልሞተው ባል ወይም ሚስት በተለይ ስራ የሌላቸው ከሆነ የነሱ ላይፍ ታይም ነው የሚሰለም ኖት የልጆቹ 18 እስኪሞላቸው ወይ ኮሌጅ ግራጁዌት እስከሚያደርጉ ሊሆን ይችላል የስፓውዝ ግን ኢት ሜይ ጎ further beyond that ከዛም ያልፍ ይችላል ሞርጌጅ ሪዲምሽን በባንክ ዳ የተሰራ ቤት ካለ ሞርጌጅ ጥሎ ነው የሚሄደው ሰውየው እሱ ለመክፈል ፍራንክ ያስፈልጋል የልጆች የትምህርት ወጪ ሊያስፈልግ ይችላል ኢመርጀንሲ ወጪዎች ይኖራሉ ሪታየርመንት ኒድስ የቀረው ያልሞተው የቤተሰብ አባል የመንግስት ሰራተኛ ከሆነ የሚያገኘው ሪታየርመንት ቤኔፊት አለ ግን እሱ ላይበቃ ይችላል ሶሱን ለመድፈን የሚያስፈልግ ፍራንክ ይኖራል እነዚህ በሙሉ ይስሉና እንደቀደሙ ዲስካውንት እናደርጋቸዋለን ኢፍ ሰች ቲንግስ አሁን ቢፈጠር ያ ነገር ብለን ነው ታሳቢ የምናደርገውና ዴ ዊል ቢ ዲስካውንትድ ዞስ ኒድስ ምናልባት ኮሌጅ ሲገባ የሚያስፈልገው አንዱ ልጅ የሚያስፈልገው 100 ሺህ ብር ቢሆንና ኮሌጅ ለመግባት ግን ገና 10 አመት ይፈጅበት ከሆነ ይሄ ልጅ ያለበት እንትን ደረጃ እንዳል ለሚያስፈልገው ብር አይደለም አሁን የሚያስፈልገው ስንት ብር አሁን ቢቀመጥ ያን የሚያክል ገንዘብ አኩሙሌት ተደርጎ እናገኛለን አሁንም ታይም ቫልዩ ኦፍ ማኒ ነው እዚህ ጋር ታሳቢ የሚደረገው ታይም ቫልዩ ኦፍ ማኒ ኢዝ ኤቭሪዌር ኢን ኢንሹራንስ ሁሉም ቦታ ነው ያለው ይሄ ነገርና ኒድስ ቤዝድ ኤኒዌይ የሚያስፈልጋቸው ነገር ታሳቢ ሲደረግ ኒድስ ቤዝድ የመጨረሻው method is capital retention approach የስካሁኖቹ ገንዘቡ ለምሳሌ ሰውየው ዛሬ ቢለይ የገባው ኢንሹራንስ ፌስ አማውንቱ ዛሬ ይሰጣቸዋል ለቤተሰቦቹና እነሱ ባንድ ጊዜ እንትና ያደርጉት
የሆነ ቦታ ኢንቨስት ያደርጉታል ተብሎ ነው የሚታሰበው። ቅድም ባልናት ኢንትረስት ሬት የሆነ ቦታ ኢንቨስት ያደርጉታል ተብሎ ይታሰባል። ኢንቨስት ሲደረግ የምትገኘው ኢንካም ብቻዋን ግን በቂ አይደለችም። ራይት? አሁን ቅድም ሰውየው 500 ምናምን ሺህ ብር ያስፈልገዋል፣ ፌስ አማውንቱ 500 ምናምን ሺህ ፖሊሲ ያስፈልገዋል ብለናል። እሱ በ5% ኢንቨስት ቢደረግና ሰውየው ዛሬ ሞቶ በ5% ኢንቨስት ቢደረግ ለአንድ ዓመት የሚያገኘው 25000 ብር ብቻ ነው። ሰዎቹ ደግሞ 30000 ነው የሚያስፈልጋቸው። ሶ 30000 ከወጣለት ያ ገንዘብ ኢንካሙም ወጥቷል፣ ያስገኘው ኢንትረስት ኢንካም 5% ነው። ከዛ ደግሞ ከዋናው ላይም የተወሰነ ተበርብሮለታል። ሁለተኛው ፔሪየድ ላይ እንደዚሁ፣ ሶስተኛው ፔሪየድ ላይ እንደዚሁ። እንዲሁ ሆኖ የሆነ ጊዜ ላይ ዜሮ ይሆናል የአማውንት ራይት። ፕሪንሲፓሉም እየተሸረሸረ የሚያስገኘው ኢንካምም እያነሰ እያነሰ ሄዶ መጨረሻ ላይ ኢትል ቢ ዜሮ። መጨረሻ ላይ እነዚህ ሰዎች ራሳቸውን ከመቻል ውጪ ምናምን እንደ መነሻ ሆኖ የሚያገለግላቸው ካፒታሉ ላይ አይኖራቸውም ማለት ነው። ኢት ውድ ቢ ጀስት ኢናፍ ቱ ኪፕ ዘም ሰርቫይቪንግ፣ እንዲኖሩ ብቻ ሲያገኙ የነበረው ነገር ሳይቋረጥባቸው እንዲኖሩ ብቻ ነው የሚያደርጋቸው እንጂ አት ዘ ኤንድ ኦፍ ዘ ዴይ ቤት እና ፈርኒቸር ብቻ ነው የሚኖራቸው፣ ነቲንግ ኤልስ ራይት። ኢንኬዝ ነገሮች እንደታቀደው ሳይሆኑ ቢቀሩ ምናልባት ቤታቸውን ለመሸጥ ይገደዱ ይሆናል ራይት። ሶ እነዚህ ከዚህ በፊት የነበሩት ሜተዶች ሊኩዲቲ አሲዩም ያደርጋል። ሊኩዲቲ ማለት የሚያስገኘው ኢንካምን ፕሪንሲፓሉም እየተሸረሸረ መሄዱን እንትን የሚያደርጉ ናቸው። ካፒታል ሪቴንሽን አፕሮች የሚባለው ያንን ታሳቢ ያደርጋል። የኢንሹራንሱ ፌስ አማውንት ልጆቹም ኮሌጅ ገብተው የሚያስፈልገው ወጪ ሁሉ ተሸፍኖ እስኪል ያ ገንዘብ እጅ ላይ እንዲኖር ይፈልጋል ማለት ነው በካፒታል ሪቴንሽን አፕሮች። ሶ ያ ገንዘብ የሚሰጠው ፌስ አማውንት የኢንሹራንሱ ፌስ አማውንት ሰውየው ዛሬ ሞቶ ፍራንኩ ቢሰጣቸው የሚያስገኘው ኢንካም ብቻ ሰዎቹን ሊያኖር የሚችል መሆን አለበት። ቅድም የሚያኖራቸው የሚያስገኘው ኢንትረስት ወይም ኢንካም እና ፕሪንሲፓሉም ጭምር ነው እየተሸረሸረ እየተሸረሸረ። በዚህ ኬዝ ግን የሚያስገኘው ኢንካም ብቻ it will be designed in such a way that the amount of income generated from the investment or the policy would be enough to cover their living expenses. የሚፈልገውን የፋይናንስ ግዴታ እንዲወጡ የሚያስችል መሆን አለበት። ሶ ይወልዳል፣ የወለደው ይወጣል፣ አሁንም ይወልዳል፣ የወለደው ይወጣል። ዋናው አይነካም። ዋናው መጨረሻ ላይ ሰዎቹ ኤኒ ታይም እንግዲህ ሊኩዊዴት ማድረግ በሚፈልጉበት ጊዜ ያደርጉታል ማለት ነው። This is called the capital retention approach. ዘሩ አይበላም ማለት ነው። ዘር ሆኖ ይቆያል። የኢንሹራንሱ ፖሊሲ አማውንቱ እሱ ይቆያል እስከ መጨረሻው። ልጆቹም ኮሌጅ እስኪገቡ ወይ ግራጁዌት እስከሚያደርጉ ድረስ እስከ ተፈለገው ጊዜ ድረስ ብቻ ይቆያል። ኢን ዘ ናዘን ኦፍ ዘ ዴይ ዛት ዊል ቢ ሊኩዊዴትድ ማለት ነው። ሶ ኢንካም ብቻ በቂ እንዲሆን ታሳቢ አድርገን የምንገዛው ኦር ፕላን የምናደርግበት መንገድ ነው ካፒታል ሪቴንሽን አፕሮች ማለት ነው። ዚስ ስሪ አር ሜተድስ ዊዝ ዊች ዩ አሰስ ዘ አማውንት ኦፍ ኢንሹራንስ ዛት ዩ ኒድ ቱ ባይ ማለት ነው። ከሶስቱ የትኛው ይሻላል? የትኛው ይሻላል? በእርግጥ ካፒታል ሪቴንሽን ሜተድ ይሻላል፣ ግን ደግሞ እሱ ለተቻለው ሰው ነው የሚሆነው። ማለት ፍራንክ ፌስ አማውንት ሲጨምር ብሩ ይጨምራል እና እሱ ከነዛ ከሁለቱ ግን የትኛው ነው? በምን አይነት ሁኔታ የትኛው ይሻላል? ኢድስ እና ሂውማን ላይፍ ባለ ጋሽ ድሪባ እንደ ሁኔታው ነው። ግን ሁማን ላይፍ አፕሮቹ የሚሻል ይመስለኛል ለኔ። ሁማን ላይፍ አፕሮቹ ግን ሰውየው ሊያገኝ ይችል የነበረውን ኢንካም ነው ታሳቢ የሚያደርገው። በቂ ካልሆነስ? በቂ ላይሆን ይችላል። ሰው የሰውየው ኢንካም በጣም ቆንጆ ከሆነ ኒዳቸው ብቻ እንዲሟላ አይፈልግም ሰውየው። ያስለመዳቸው ነገርም ካለ እሱ እንዲቀርባቸው አይፈልግም። ስለዚህ ሁማን ላይፍ አፕሮች ውድ ቢ ፋይን ማለት ነው።
ሰውየው የሚያገኘው ኢንካም ደግሞ በጣም አነስተኛ ከሆነ ኒዳቸውን ታሳቢ ያደርጋል ማለት ነው። ማለት ሂውማን ላይፉ በቂ ላይሆን ይችላል። ስለዚህ ሂውድ ጎ ፎር ዘ ኒድስ አፕሮች ማለት ነው። እንደሁኔታው ማለት እንደ ሰውየው ከረንት ኢንካም እና ደግሞ ይችላል ወይ ደግሞ ያንን ማለት የሚያስፈልጋቸውን ከቨር ማድረግ ይችላል ወይ አዘን ኦፍ ዘ ዴይ ኢት ኦል ካምስ ዳውን ቱ አቅማችንና የትኛውን ይችላል። So the rational ones is any misling needs approach no miasfellegacho nochu keza betach indi worad ayfellegim so you need to go for the needs approach abzañaw sow average na keza betach no yallo income for this one betam turum yagenyu sowoch demo betam turum yagenyu sowoch by the way insurance magzatim layasfellegacho ichilal አኩሙሌት ያደረገ ንብረትም አላቸው ማለት ነው እነዚህ ሰዎችና ምናልባት እየሰሩም ላይሆን ይችላል እነዚያ ሰዎች ሶ ኢንሹራንስ መግዛትም ምናልባት ፕሮፐርቲያቸውን ኢንሹር ለማድረግ ደዛ ለዛ ካልሆነ በስተቀር በሞት ምንም አይቀርባቸውም ያለኝ ዌልዝ ወለነሱ ትራንስፈር ስለሚያደርግ ዩ ዶንት ኒድ ቱ ጎ ፎር መግዛትም ላያስፈልግ ይችላል ማለት ነው ኢንሹራንስ ስቲል ማለት ኢኮኖሚካሊ ስፒኪንግ ማለት የሱ እሱ ቢሞት የሚቋረጥ ኢንካም ከሌለ ዋይ ባይ ኢንሹራንስ ለምን ያስፈልጋል? አስፈላጊነቱም አይታይም። ዝቅተኛው ከሆነ ግን ኒድ አሰስ አድርጎ ይሄድበት ቆንጆ ነው። ግን ደግሞ አፍላ ሰዎች አሉ ገና በጣም ጥሩ ያገኙ ግን ደግሞ ካፒታል ገና ቢውል አላደረጉ ገና ንብረት አላፈሩም ምናምን ግን በጣም ፕሮሚሲንግ የሆነ ፊውቸር ያላቸው ሰዎች ፎር ዘ ሂውማን ላይፍ አፕሮች እሱን እንትን ይችላሉ ማለት ነው። ኤኒዌይ ኢት ኦል ካምስ ዳውን ቱ what you can afford የራሳችን assumption ምንድነው ለንገሪ ነው ሱሱ matter ያደርጋል when you contemplate these questions so we have types ስንት አይነት insurance አለ ከዛ ደግሞ ገበያው ጋር ደግሞ ስንሄድ i need this much ፍላጎቴን አስስካደረኩ በኋላ there comes a question of which one to buy ብዙ አይነት ፕሮዳክት ነው ያለው ብዙ አይነት ፖሊሲ ነው ያለው ውጪ ላይ በጣም በርካታ አይነት ፕሮዳክት ዲቫይስ በማድረግ ነው የሚወዳደሩት ኢንሹራንስ ካምፓኒስ ያንዳንዶቹ ስቲፕሌሽን ፕሮቪዥኑ ምናምን በጣም ሶፊስቲኬትድ የሆነ አለ አንዳንዶቹ ደግሞ በጣም ፕሌን በሆነ ሶፊስቲኬትድ ያልሆኑ እንትኖች ያሉበት ተርሞች ያሉበት insurance policy ማለ እንዘን የትኛው ነው የሚያስፈልገኝ እንግዲህ በየጊዜው አራይዝ የሚያደርገው የሰዎች ፍላጎት ታሳቢ በማድረግ በተለያየ ጊዜ በተለያየ ሁኔታ እንትን ተደረገዋል ኢኖቬት የተደረጉ ፕሮዳክትስ አሉ። ዋናው መሰረታዊው ነገር እንዳለ ሆኖ there are different types in the market so የትኛው ነው የሚያስፈልገን ኦኬ ምን አይነት አለ ምን አይነት አለ? We have term insurance ለሆነ አጭር ጊዜ ያክል ኢንሹር የሚያደርገን ማለት ነው። ዩዥዋሊ ምንም አይነት ኢንቨስትመንት ወይም ደግሞ ሴቪንግ ኤሌመንት የለውም። ከሞትኩ በዛ ጊዜ ውስጥ አውድ እንግዲህ ቤኔፊሸሪዎቹ ቤኔፊት ያደርጋሉ ወይም ዘን ሳልሞት ያችን ፔሪድ ካለፍኳት ዘን አውድ ዝም ብዬ እወጣለሁ ማለት ነው። ዛት ምንም አይነት ኢንቨስትመንት ወይም ሴቪንግ ኤሌመንት የለውም። ካሽ ሰረንደር ቫልዩ የለውም። This is what you call term insurance ለሆነ ጊዜ ያክል አስፈላጊ የሚሆንበት ጊዜ አለ እሱ ፕሮፐር የሚሆንበት ጊዜ አለ። ካሽ ቫልዩ ላይፍ ኢንሹራንስ ሆል ላይፍ ኢንሹራንስስ በሌላ ስማቸው ካሽ ቫልዩ ላይፍ ኢንሹራንስስ ይባላሉ። ሆል ላይፍ ኢንሹራንስስ ሶ ዋት ዳዝ ኢት ሃቭ ምንድነው ያለው ውስጥ እሱ ካሽ ቫልዩ የሚባል ተርም አለ። ካሽ ሰረንደር ቫልዩ የሚባል ተርም አለ። ኤንድ እነዚህ ልዩነታቸው ምንድነው? ራይት ሆል ላይፍ ኢንሹራንስ እና ምን አለ መሰላችሁ ሞርታሊቲ ቴብል የሚባል ነገር አለ። የሰዎች የሞት መጠን በየጊዜው ራይት አዝ ዩ ኤጅ በጣም እድሜያችን እየገፋ ሲመጣ በአንድ አመት ውስጥ የሚከሰተው የሞት መጠን እየበዛ ይመጣል። እንዘን ያ ባች እንዳለ ኢት ውድ ጎ አውት ራይት ሶ ወጣት ያለ ኢንሹራንስ የሚገዛ ሰው ሆል ላይፍ ኢንሹራንስ የሚገዛ ሰው የሚያስፈልገው ፕሪሚየም አነስተኛ ነው የሚሆነው። የሞት እንትኑ እድሉ
አነስተኛ ስለሚሆንና ክሌምስ አነስተኛ ስለሚሆን እሷን ከቨር ለማድረግ ብቻ እንዘን እየጨመረ ሲሄድ ድሜ የሚፈጠረው ክሌም የሚመጣው ክሌም እየበዛ ይመጣል ያንንም ፕሮቴክት ለማድረግ ሚቀሩ ሰዎችም አነስተኛ ይሆኑ ይመጣሉ መጀመሪያ የገባው 100 ቢሆን ከአምስት አመት በኋላ ምናልባት እናገኘው 90ን ብቻ ሊሆን ይችላል የሚከፍሉ ሰዎች ያነሱ ይመጣሉ የመሞት እድል ደግሞ እየጨመረ ይመጣል ስለዚህ መክፈል ያለብን premium to cover the costs እሱ ነገር እየጨመረ ይመጣል ግን ደግሞ ሰዎች they need it to be stable ሆኖ uniform ሆኖ እንዲቀጥል ነው የሚፈልጉ የሚከፍሉት premium right ሰው ወጣትነቱ የሚያስፈልገው 10 ብር ከሆነ እና ደግሞ some 60 plus ሲሆን የሚያስፈልገው ያንኑ ፖሊሲ እንት ለማድረግ ለማስቀጠል የሚያስፈልገው 100 ብር ሊሆን ይችላል ሰውየው አማካይ የሆነ ቁጥር እና ኮንስታንት የሆነ ቁጥር ይዞ መሄድ ይፈልጋል እንዴ በሚሆንበት ጊዜ ምን አፕን ያደርጋል በወጣትነቱ የሚከፍለው ፍራንክ ከሚያስፈልገው በላይ ይሆናል የሚያስፈልገው 10 ብር ሆኖ የሽምግልናውን እንትን ማድረግ ስለሚኖርበት መደጎም ስለሚኖርበት አሁን ከሚፈልገው በላይ ከፕሮቴክሽኑ በላይ ይከፍላል በወጣትነቱ ዘመን ሲያረጅ ደግሞ ከሚፈልገው በታች ከብር ለማድረግ የሚያስፈልገው በታች የሚከፍልበት እንትን ይፈጥራል ይሄ uniform እንዲሆን ሲፈልግ premium ካልፈለገ እንደዚህ አይነት ነገር ይስተንገባ but people tend to prefer this one in general uniform የሆነ premium እየከፈሉ የሚከተሉበት so ከፕሮቴክሽኑ ውጪ ያለው amount ወጣት ያለው የሚከፍለውና ከፕሮቴክሽኑ ውጪ ያለችው amount ለምሳሌ 50 ብር ቢሆን premium ውስጥ የተደረገው premium 10 ብር ነው የሚያስፈልገው so 40 ያክል ትርፍ ፍራንክ አለ ማለት ነው That is what you call the cash value. ከስር ኢንሹራንስ እንደገባ ከስር ቢውልድ የሚያደርግ cash value አለ በየአመቱ የሚጨመርበት መጠን ያነሰ የሚሄድ ግን ደግሞ እየጨመረ የሚሄድ amount አለ that is what you call cash value ይባላል እሱ. Anytime ስንወጣ የሚሰጠን ፍራንክ ይኖራል ማለት ነው. ሴቭ የምናደርገው ነገር ስለሚሆን cash value it is the savings element is what we call the cash value of the insurance. ስንወጣ 40 ብሩን በሙሉ ይሰጡናል ለሰዎች ለምሳሌ የመጀመሪያውን አመት premium ከፍዬ ብወጣ do they give me the 40 እንዳለ right አይሆንም እሱ መጀመሪያ አካባቢ ላይ ብዙ ወጪዎች አሉና እነዛን ሁሉ ከተሸፈከት ላይኖርም ይችላል cash surrender value እንደውም ላይኖርም ይችላል 40 ብር አለ ግን ደግሞ አሁን ልጣብትን አታገኝም እሱ የሆነ ሚኒመም አማውንት ኦፍ ፔሪድ መኖር አለበት ወይ ማለፍ አለበት ካሽ ሰረንደር ወይም ካሽ ቫልዩን ይዘ ይጣ ማለት ነውና ይዘ ልንወጣ ምን ይችላል አማውንት ኢት ኢስ ኮልድ ዘ ካሽ ሰረንደር ቫልዩ ይባላል እንደውም ላይኖር ይችላል ካለው ደግሞ ከካሽ ቫልዩ ያነሰ ሊሆን ይችላል ሶ ዘ ዲፈረንስ ቢትዊን ካሽ ቫልዩ እና ካሽ ሰረንደር ቫልዩ ይሄ ነው ካሽ ቫልዩ ከስር ቢውልድ የሚያደርገው ሊኖረን የሚችለው ማክሲመም አማውንት ኦፍ ካሽ ካሽ ሰረንደር ቫልዩ ደግሞ ልናወጣ የምንችለው ተርሚኔት ማድረግ ብንፈልግ ኮንትራክቱን ልናወጣ የምንችለው አማውንት ኢስ ኮልድ ዘ ካሽ ሰረንደር ቫልዩ ማለት ነው እነዚህ ነገሮች ተርም ኢንሹራንስ ላይ የሉ አሁን እነሱን በአንድ ባንድ እንመጣባቸዋለን በተርም ኢንሹራንስን እንጨርስ መጀመሪያ ቤዚካሊ ያሉት ነገሮች ምንድናቸው እንግዲህ ሊሚትድ ለሆነ ፔሪድ ነው ስፔሲፋየር ለሆነ ፔሪድ ነው ኢንሹራንስ ነው እንገዛው ለአንድ አመት ሊሆን ይችላል አምስት አመት ሪኒውብል ሊሆኑ ይችላሉ ተርሙስ ያልክ እንቀጥል እንችላለን ኤንድ without evidence of insurability ገና መጀመሪያ ኢንሹራንስ እንደደረግ ምን ሄድበት ውጣ ወረድ አለ የሜዲካል እንትን አምጣ በዚህ ውጣ አሉ ምርመራዎች እነሱም ምርመራዎች ማድረግ ሳይያስፈልገን ተርም ኢንሹራንስን ሪኒው እናደርግ ምን ይችላልበት እድል ይሰጣሉ ብዙ ተርም ኢንሹራንሶች ሪኒው ማድረግ የማይቻልበት የድሜ ገደብ አለ አድቨርስ ሴሌክሽን ከዚህ በፊት ስላችሁ እንደነበረው ሪኒው ማድረግ የሚፈልጉት የሆነ ኤጅ ላይ ደርሰው አሁን የሁለት አመት ተርም ቢሆን ሪኒው ማድረግ የሚፈልጉት የትኞቹ ናቸው ሪኒው ማድረግ የሚፈልጉት ፖቴንሻሊ ጥሩ የጤና ሁኔታ ላይ ያሉት ናቸው ጥሩ ላይ ያሉት they don't want በቃ ፕሪሚየም ሆነን ብለው መቀጠል የማይፈልጉ ሊሆን ይችላልና የሚቀሩት በሙሉ ኢንሹራንሱ ላይ ብዙ ኪሳራ እንዲመጣ የሚያደርጉ ሊሆኑ ይችላሉና ዛት ስዋት ኮል አድቨርስ ሴሌክሽን ሶ ሪኒውስ እናድርግ
ማድረግ የሚቻልበት ሊሚትድ የሆነ የእድሜ ገደብ አለ። እድሜ ከፍ ሲል ያኛውም ነገር እየጨመረ ስለሚመጣ ማለት ነው። ብዙ ተርም ኢንሹራንሶች ዴር ኮንቨርተብል ሊለወጡ ይችላሉ በመርጫችን እዛው ላይ እንዳለው ተርም ማለት ነው ፕሮቪዥንስ ማለት ነው ሊለወጡ ይችላሉ ወደ ሆል ላይፍ ሊሆን ይችላል ዋቴቨር መለወጥ ምን ይችላልበት እድል ይሰጡናል ፋይናሊ ተርም ኢንሹራንስ ኖ ካሽ ቫልዩ ወይም ሴቪንግ ኤሌመንት የለው በአጠቃላይ እንዳጠቃላይ እንደዚህ ሴቪንግ ኤሌመንት ያለው ደግሞ የሚሰጡ ሊኖሩ ይችላሉ ግን ያው በአጠቃላይ ያለው ነገር ይሄ ነው by their very definition term insurances claim kallen mamindino kemotin benefit claim yadregal kallen allen no na misetten frank aynorum malatno bezi mekniyat term insurance nigeza chip no franku and then betam exponentially yechemere yemetal edim yechemere simetal then what you would pay to acquire a term insurance exponentially yechemere yemetal gin they are cheaper ምክንያቱም they do not have cash value ይዘን የምንወጣው ፍራንክ ስለማይኖር የስንት አይነት ታይፖች አሉን በየአመቱ የሚታደስ ይኖርናል የአምስት አመት የአስር አመት የአስራ አምስት አመት ልንገዛ እንችላለን during the 5 years constant የሆነና premium ግን ደግሞ ስናድስ የሚጨምርበት ሁኔታ ይኖራል when you renew እስከ 65 አመት ድረስ ልንገዛ እንችላለን አሁንም ተርም ኢንሹራንስ because they are cheap 65 አመት ካለፈኝ በኋላ dependent ስለማይኖርብኝ ልጆችም ካሉ እነሱ አድገው ስራ ይዘው ነው የሚሆነውና ማንንም አይኖርም so እስከዛ ድረስ ብቻ ልገዛ እችላለሁ ተርም ኢንሹራንስ right so decreasing term እየጨመረ ምንድነው የሚያስፈልገን ካቨሬጅ ያነሰ ያነሰ ነው የሚመጣው ባይዘው እድሜ እየጨመረ ሲመጣ የሚያስፈልገን ካቨሬጅ ማለት ዛሬ ሰውየው ቢሞት ልጁ አንደኛ ክፍል ይሆናል ገና ከአንደኛ እስከ ሁለተኛ ክፍል ድረስ የሚያስፈልገውን ወጪ ልገባ ነው ኢንሹራንስ አፍተር 5 ይርስ ልጁ አምስተኛ ክፍል ነው ከዛ በኋላ የሚያስፈልገው ወጪ አነስተኛ ነው የሚሆነው ማለት ሶ አሁን ስገዛውና የዛሬ አመት የዛሬ 3 አመት 4 አመት የሚያስፈልገው ካቨሬጅ my financial obligations in the event that I die እየቀነሰ እየቀነሰ ነው የሚመጣውና ይሄንን አማራጭ የሚሰጡን ተርም ኢንሹራንሶች አሉ right ምን ከፍለው ፕሪሚየም ተመሳሳይ ሆኖ ግን ደግሞ እናገኝ ምን እንችለው benefit እንዲቀነስ ተደርጎ ፕሮዳክቱ ሊዘጋጅልን ይችላል ማለት ነው right premiums fixed and then ይሄ ዲክሪዚንግ ተርም ይባላል በተለይ ኒድ ታሳቢ ተደርጎ የተገዛ ፖሊሲ ሲሆን the need የሚያስፈልገው need እስካለውበት ጊዜ ድረስ እየተወጣውት ስለምቆይ it would decline ማለት ነው የሚያስፈልገኝ or minoro financial obligation እየቀነሰ ይመጣል they are very creative by the way ይሄ ማርኬቲንግ ነው አሁን ይሄን ሁሉ ነገር የሚሰራው what do they need ኢንሹር የሚደረጉ ሰዎች potentially ምንድነው የሚፈልጉት what are they looking for የሚለው ጥያቄ የproduction ዲፓርትመንቱ ስራ ነው ይሄ ነገር what do we need to do in order to stay competitive in the business reentry term insurance ገዛ ምገባበት ፑል አለ right የራሱ የሆነ mortality rate apply የሚደረግበት ወዘተ and ልክ ተርሙ ሲያበቃ ማደስ ካለብኝ የሚታደሰው እዛው ፑል ውስጥ አይደለም አይደል አንድ አመት ሲያልፍ ጀምር ያለው እንትኑ right so ሲታደስ ምገባበት ፑል ተጨማሪ ፕሪሚየም ያስከፍለኝ ነው በ40 አመቱ ከሆነ ሰውዬው የገባው በ40 አመቱ ለአንድ አመት ሲገዛና በ41 አመቱ ለአንድ አመት ሲገዛ የሚከፍለው ፕሪሚየም አንድ አይነት አይሆንም ግን ደግሞ አንድ አመት እድሜ ጨመረ እንጂ እኔ ጤናዬን በጣም ስጠብቅ ነው የነበረው ኤክሰርሳይዝ ስራ ነው የነበረው ኒውትሪሽን በጣም ነው ተንቀቃቃ ነኝ ሶ ያለኝ ጤንነት ፕሪሚየም እንድከፍል እንድጨምር የሚያደርግ አይደለም ሶ ፊዚካሊ አይ ዲድንት ኤጅ ቢየም ማመን ከሆነ እና ለሱ ደግሞ ማስረጃ ማቅረብ የምችል ከሆነ አይ ውድ ሪኢንተር ዘ ሴም ፑል ማለት ነው ቀድሞ ወደ ነበረው ፑል ተመልሼ የምገባበት ሁኔታ የሚፈጠር ነው ይሄ ሪኢንትሪ ተርም የሚባለው
አይቀየርም you don't go to another pool ማለት ነው when you have reentry term ማለት ነው return of premium term insurance ገንዘቡ እንዳለ ስከፍል የነበረው premium እንዳለ እንዲመለስ የሚያደርግ ነው ይሄ ከሞትኩኝ death benefit beneficiary ያገኛል ካልሞትኩኝ ደግሞ premium ይመለስልኛል እንዴት ያዋጣል ይሄ ምንግረኝ ሰው አለ እንዴት ያዋጣል ለኢንሹራንስ ካምፓኒው እንዴት ያዋጣል እዚህ ጋር ምናልባት አባ ሰምቻለሁ እሺ ተመሰለ እኔ የመጀመሪያው ጥቅም መስሎ የሚታየኝ እንትኑ ገንዘቡን ይጠቀሙታል በየጊዜው የሚከፍለውን ገንዘብ ይጠቀሙታል የሚለው በእሱን የሚታየኝ ለምን ዛሬ ያለው የገንዘብ መጠን እና ለሚቀጥለው ጊዜ የሚኖረው የገንዘብ መጠን አንድ ስላልሆነ ዛሬ በደንብ ይሰሩበታል ያስፋፉበታል ሌላ ሌሎችን ዘርፎቻቸውን ወይም ሌላ ማርኬታቸውን ይጨምሩበታል በያስባለው አንደኛው ቤኔፊት እሱ ነው በጣም ተመወረ ያው የማህበረሰብ ግዴታቸውንም ለመወጣትም ጭምርም ነው የማድረስ ያው ገንዘቡን ባደራ ተጠብቆ ሊቸግረው የሚችል ሰዓት መስጠት ማለት ነው ከሱ አንሳር ምን ይታይ እሺ ከምን ጋር ወራድሮት ነው ግን ይሄን ነገር ይሹ የሚያደርጉት what does it come with አሁን ምንም ነፃ ምሳ የለም አይደል ነፃ ምሳ የለም you pay ማለት so what do they take into account because ከግምት የሚያስገቡት ነገር ምንድነው right ያው በተባለው ጊዜ ይሞታል ነው ማለት እነሱ ባስቀመጡት የላይፍ ቴብል ውስጥ ይሞታል የሚል አሰምሽን አለ። አሰምሽን ነው ግን ከሌላው ተርም ኢንሹራንስ ፕሪሚየሙ ከማይመለስለት ተርም ኢንሹራንስ የሚያስመርጠው ነገር ምንድነው? ማለት ከምን ጋር አወዳደረነው ነው ዛት ቢ ጎ ፎር ምክንያቱም ቅድም ያልከው ኢንቨስትመንት መደበኛው ተርም ኢንሹራንስም አለው። ገንዘቡ ዝም ብሎ አይቀመጥም ክሌም ሲኖር ነው ፔይ የሚደረገውና እስከዛ ኢንቨስት ይደረጋል ግን ምን ሲሆን ነው የሚያዋጣቸው it has to be sufficiently large ከንቱን በላይ መሆን አለበት ሰው ይሁን ሲወጣ ፕሪሚየሙን ይዞ ሊወጣ ሲወጣ ፕሪሚየሙን ይዞ ሊወጣ ከሆነ ፕሪሚየሙ ሊጋ ባለበት ጊዜ የሚያስገኝልኝ ፍራንክ ኢንቨስት አድርገው የሚያመጣው ፍራንክ በጊዜው ሊኖረው ከሚችለው ክሌም እንግዲህ ሰው ቢሞት ያ የሚከፍለው አማውንት ማለት ነው ከክሌሙ sufficiently የበለጠ መሆን አለበት ያን የምችለው ምን ሲሆን ነው when i make him pay a lot more premium than he would have paid under the regular term insurance ማለት ነው ከመደበኛው term insurance እስከ 10 እጥፍ ድረስ ሊደርስ ይችላል የሚከፈለው premium ማለት ነው ፖሊሲውን ስንገዛ ከዛም የሚገኘው income days because claimun እንግዲህ የመከሰት probability ሆኖ እሱ ሂሳቡ እንዳለ ሆኖ assumption እንዳለ ሆኖ ያንን ከፍሎም ትርፍ ማገኝበት መሆን አለበት ማለት ነው when i issue this policy ማለት ነው ይሄ ኢንሹራንስ እንትኑ የሚያወዳድረው ነው ኢንሹራንስ ካምፓኒው የሚያወዳድረው ነገር ነው ምን ይቀርብኛል ምን አገኛለሁ right ገዢው ሰውዬ ምን አወዳድረው ነው ይሄን የሚገዛው ገዢው ሰውዬ የሚገዛው ፕሮዳክት ተመሳሳይ ነው ባይዘው ወይ በሪተርን ኦፍ ፕሪሚየምም ሄድኩኝ በመደበኛውም ነገር ሄድኩኝ ምገዛ ፕሮዳክት ኢት ኢዝ ዘ ሴም ፕሮዳክቱ ማለት ከቨሬጁ ዴስ ቤኔፊቱ ኢት ኢዝ ዘ ሴም አንደኛው በጣም ብዙ ፕሪሚየም ከፍዬ ስጨርስ ተርሙን ይመለስልኛል በአንደኛው ደግሞ አነስተኛ ፕሪሚየም ከፍዬ ገንዘቡ በዛው ይቀራል right so ምን ደምሬ ነቀንሼ ነው ዛት አይ ቹዝ ፍሮም ዚስ ቱ ምንድነው ታሳቢ ማድረገው ጋሽ ሪባ ሁለት ነገር ነው የሚያስበው አንደኛ ዴዙን ፓርት ከቨር ያደርግለታል ይሄንን በተርም ውስጥ ዴዝ አፕን ቢያረክ ፌስ አማውንቱን ከቨር ያደርግለታል ሁለቱም ናቸው ሁለቱም ናቸው ግን ሁለተኛ ደግሞ ይሄ ሰውዬ ከዛ በኋላ ተርፎ እንኳን ያንን ተርም ከጨረሰ ባዶጁን አይወጣም እንደ ኢንቨስትመንት ገንዘቡን ይዞ ይወጣል ማለት ነው ኦኬ ናን ደንቨስትመንት ምቆጥራል ምክንያቱም ያን ገንዘብ ማግኛ ነው ያን እንዲድሜ ካቆየው
ፕሮባብል ያንን ገንዘብም ይዞ ይወጣል። የከፈለውን ገንዘብ አትሊስት ሌላውን ትርፍ ባገኝበትም ያችን የሞቱም ፓርት ከቨር አድርጎለት ይህንን ገንዘቡን ይዞ መውጣቱም እንደ ኢንቨስትመንት ይቆጠዋል ማለት ነው። አሁን ሰውየው ይህንን ትልቅ ፕሪሚየም የሚያስከፍል ኢንሹራንስ ባይገዛ ኖሮ ገንዘቡ እሱ ጋር ይሆን ነበር። ገንዘቡ እሱ ጋር ደግሞ ዝም ብሎ አይቀምጥም፣ እሱ ኢንቨስት ሊያደርገው ይችል ነበር። እና ዋት ሂ ዳዝ ኢዝ ኢንቨስትመንት ዝም ብሎ የሚደረግ ነገር አለም፣ ኤክስፐርቲዝ ይፈልጋል። አሁን ኢንሹራንስ ካምፓኒስ አዝ አ ማተር ኦፍ ዴር ወርክ ዴይ ቱ ዴይ ኦፕሬት ናቸው፣ ስራቸው ጸባዩ ሆኖ የትኛው ኢንቨስትመንት መቼ በምን ያህል አማውንት ይህን ነገር ዘይ ሃቭ ኦል ዚስ ሜቶድስ ይህን ነገር አናላይዝ ለማድረግ ማለት ነው። ሶ እኔ ያለችኝም ብር ዝም ብዬ ኢንቨስት ከማድረጋት ይልቅ ኢንሹራንስ ካምፓኒ ኢንቨስት ቢያደርገው ከኔ የበለጠ ሪተርን ያስገኝልኛል፣ ዳይቨርሲፋይ ለማድረግም እድል ያገኛል። አሁን ኢንሹራንስ ካምፓኒ ሲ ኢንሹራንስ ካምፓኒ የብዙ ሰዎችን ገንዘብ ሰብስቦ ብዙ ቦታ ነው የበትነው እና ሪስኩ ዳይቨርሲፋይድ ይሆናል። እኔ ጋር ቢሆን ያ ገንዘብ እንደ ኢንሹራንስ ካምፓኒው ዳይቨርሲፋይ ለማድረግ ሪስኩን እድሉን አላገኝ ይሆናል። ልገዛ የምችለው አንድ ወይም ሁለት አክሲዮን ብቻ ሊሆን ይችላል በዛ ገንዘብ እና ይሄን ሁሉ ነገር ታሳቢ አድርገው ነው ዛት ጎስ ፎር ዚስ ዋን ማለት ነው። እኔ ኢንቨስት ባድርገው፣ ምክንያቱም እዛኛው ጋም ኢንቨስትመንት ነው። እኔ ኢንቨስት ባድርገው ቨርሰስ እሱ ኢንቨስት ቢያድርገው የሪስክና የሪተርን ፕሮፋይሉ ምን ይሆናል? የሪስክና ሪተርን አሁንም ፋይናንስ ላይ ትልቅ ኢሹ ነው። እሱን ነገር ኢቫሉዌት አድርገው ነው ዛት ጎስ ፎር ዚስ ዋን ማለት ነው። ፕሮዳክቱ ግን ኢት ኢዝ ዘ ማገኘው ኢንካም ራሴን ችዬ ማገኘው ኢንካም አነስተኛ ከሆነ እሱ ጋር ይቀመጥና ዴዝ ቤኔፊቱ እንዳለ ነው። ዘን የሚበልጥ ከሆነ ሪኢንትሪ ሪተርን ኦፍ ፕሪሚየም ተርም ኢንሹራንስ እነዚህ ቫሪዬሽንስ ኦፍ ተርም ኢንሹራንስ ፖሊሲዎች ናቸው። ለምንድን ነው የሚጠቅመን ከመደበኛው ላይፍ ኢንሹራንስ ከሆል ላይፍ ኢንሹራንስ ለምንድን ነው ይሄኛውን የምናደርገው? አንዳንድ ጊዜ ያለን ፍራንክ በቂ አይሆንም ሆል ላይፍ ኢንሹራንስ ለመግዛት። ሆል ላይፍ ኢንሹራንስ ሴቪንግም አለው ፕሮቴክሽንም አለው ብያለሁ። ሁለቱም ፕሮዳክት ለመግዛት ከፍ ያለ ገንዘብ መክፈል ያስፈልጋል። እዚህ ጋር የምንገዛው ፕሮቴክሽኑን ብቻ ነው። ሶ አይ ውድ ጎ ፎር ዚስ ዋን ኢፍ አይ ዲድንት ሃቭ ዘ መኒ። ኢንሹራንስ የማይገዛም ደግሞ ስላለ ሶ አነስተኛ ገንዘብ የሚያሰጣንን እንገዛለን ማለት ነው። አንዱ ጥቅሙ ይሄ ነው። ሁለተኛው ፕሮቴክሽን የምፈልገው በጣም ለአጭር ጊዜ ብቻ ሲሆን ዋይ ጎ ፎር ሆል ላይፍ ኢንሹራንስ፣ እንደዛም ሲሆን አይ ጎ ፎር ዚስ ተርም ኢንሹራንስ ማለት ነው። ለምሳሌ ቤት ተበድሬ ሰርቼ እዚህ ላለ አለ ለምሳሌ እዚህ ላይ እና ሰው ቤት ተበድሮ ሰርቶ ተከፍሎ ሙሉ ተከፍሎ ለማለቅ 5 ዓመት ብቻ የሚቀረው ከሆነ ሂ ጎስ ፎር ዘ ተርም ኢንሹራንስ ማለት ነው። በአምስት ዓመት ውስጥ በሞት እንዲከፈላቸው የሚያደርግ ተርም ኢንሹራንስ ሊገዛ ይችላል ማለት ነው። ምናልባት በሌላ መንገድ ሌላውን ወጪያቸውን ከቨር አድርጎት ሊሆን ይችላል። በጣም ብዙ አይነት ፎርም በጣም ብዙ አይነት ፕሮዳክት ነው ያለው እና የሆነ መስሪያ ቤት ሰራተኛ ስለሆንም ብቻ የምናገኘው ኢንሹራንስ ሊኖር ይችላል። በመንግስት አስገዳጅነት የምንገባው ኢንሹራንስ ይኖራል። ሰው አንከቨርድ ሊሆን የሚችለው በጣም አነስተኛ ይሆናል እና ለዛች አንከቨርድ ለሆነች ለተጋለጠች ፓርት ተርም ኢንሹራንስ ልንጠቀም እንችላለን ማለት ነው። ሰው ዚስ ኢዝ ዋን ቤኔፊት ኦፍ ዛት ሆል ላይፍ ኢንሹራንስ አላስፈላጊ ሊሆን ይችላል። ፊውቸር ኢንሹራቢሊቲን እናረጋግጥበታለን። ተርም ኢንሹራንስ የነበረው ሰው እና ከዚህ በፊት ምንም ኢንሹራንስ ያልነበረው ሰው ሆል ኢንሹራንስ ሊገቡ ቢፈልጉ ኢንሹራቢሊቲያቸው አሰስ የሚደረጉበት እንትን ማለት ነው። ኢትኖት ቢዘሴ አንድ አይነት አይሆንም። ኢንሹራንስ ውስጥ የቆየ ሰው እና የሌለው ሰው እሱንም ለማረጋገጥ እንጠቀምበታለን። እነዚህ ጥቅሞቹ ናቸው። በትምህርት ከፍ ብሎ መብረር ይቻላል። ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉ ዕውቅናን ባገኘንባቸው በማስተርስ ዲግሪ MBA በስትራቴጂክ ማኔጅመንት MBA በባንኪንግና ፋይናንስ MBA በቢዝነስ ሊደርሺፕ MBA በሪስክና ኢንሹራንስ MSc በኢንተርናሽናል ትሬድና ኢኮኖሚክስ ዘርፎች በእውቀት ለመቅረጽ የበቁ ፕሮፌሰሮቻችን አረንጓዴ መብራታቸውን አብርተዋል። በነገራችን ላይ በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በሚመጡ ፕሮፌሰሮች የትኩረት መስክ ትምህርቶቹ መሰጠታቸው ልዩ ያደርገናል።
በምርጥ የትምህርት ስርዓት የተገነባው ናሽናል አቪዬሽን ኮሌጅ በመጀመሪያ ዲግሪ በአቪዬሽን ማኔጅመንት፣ በሆቴል ማኔጅመንት፣ በአካውንቲንግ እና ፋይናንስ፣ በማርኬቲንግ ማኔጅመንት አስተማማኝ ትምህርት ይገብዩና ራስዎንና ሀገሮን ይለውጡ። አድራሻ 22 አደባባይ ወደ ሾላ በሚወስደው መንገድ ላይ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። ርካሽ ቢሆንም ግን as your age goes by እንዴት እንደሚጨምርዩት እዚህ ጋር የ30 አመት ወጣት ሴት የ10 አመት ኢንሹራንስ ብትገዛ 140 ብር ነው የምትከፍለው በየአመቱ። የ70 አመት ሴት የ30 አመት ኢንሹራንስ ልገዛ ብትፈልግ ተርም ኢንሹራንስ 10900 ምናምን ነው መክፈል የሚኖርባት በየአመቱ ማለት ነው። አሁንና ያው ኢቶል አድሳፕ አሁን እድሜ እየጨመረ ሲመጣ ሞርታሊቲ ይከፍላል ሰው ይውድ ይሄንን ለመክፈል እንገደዳለን ማለት ነው። እንደዚህ አይነት ቫሪያቢሊቲ ውስጥ አንገባም ግን ሆል ላይፍ ኢንሹራንስ ቢሆን እና ከመጀመሪያው በመሃል የሚመጣው ድምጽ የምን እንደሆነ አልገባኝም የሚነግረኝ ሰው አለ? ሰብለ አለሽ? ሰብለ በጣም እየገባች እየወጣች ነው ያለችው አይሮን ነው ዋትስአፕ ነው? አዎ አለሁኝ። ስለሚቆራረጥ ነው። ምንድነው የሚቆንተን የሚልብኝ የሚገባው ድምጽ ምንድነው? አንቺ ገቢና ስትወጪ ነው? እኔ ኮኔክሽን እኔ አንዴ ይገባል አንዴ ይወጣል ምናልባት ሲሆነ። ኦኬ እሺ። ሰው እዚ ላይ ለማሳየት ተፈልገው ነገር አዚው ኤጅ ሊኒየር አይደለም የሚጨምረው ኮንስታንት በሆነ አማውንት አይደለም ምን ከፍለው ፕሪሚየም የሚጨምርበት አማውንት ኢትስ ናት ኮንስታንት ኢትስ ኤክስፖኔንሻሊ ነው ያደገ ያደገ የሚሄደው ማለት ነው። ማለት ይሄን ነገር ግራፊካሊ ሶሪ ረበሽኳችሁ ወይ ላጥፋውና እኔ ችግር የለውም ዩ አር ፋይን። ሶ ምናልባት ይሄን ነገር ግራፊካሊ ፕሎት ማድረግ ብንችል ኢንስቴድ ኦፍ ስትሬት ላይን እንደዚህ አይነት ላይን ነው እናገኝ የምንችለውና this is the nature of term insurance በጣም አነስተኛ ነው የምንከፍለው ዘን ያደገ ይሄዳል። ባይ ዘ ወይ term insuranceን ቅድም ካልኩት ሆል ላይፍ ኢንሹራንስ ጋር እንት ማለት እንችላለን። ሆል ላይፍ ኢንሹራንስ ተርሙ የጠፋለት ማለት ነው ባይ ዘ ወይ አይደል? ለየአመቱ ነው ፕሪሚየም የሚሰራውና ግን ሰዎች የሚፈልጉት ሌቭል የሆነ ፕሪሚየም ነው ከሆነ የሚፈልጉት ስለዚህ እንቆራረጣለን ብዙ ቦታ። እነዛን term insurance ስንገጣጣማቸው ዘን you have a whole life insurance ማለት ነው። ፕሪሚየሙ ተመሳሳይ የሆነ term insurance ልንለው እንችላለን whole life insurance ስለዚህ ግን ያቺ ቅድም ያልናት cash value cash surrender value ምናምን ይሄ it's not there in the limitationsዎቹ ምንድናቸው? ያው እዚህ ጋር በጣም የማይቻል ይሆናል ፕሪሚየሙ የማይቻል ይሆናል እድሜ የገፋ ሲመጣ prohibitive level ላይ ይደርሳል። ሁለተኛው ገንዘብ ሴቭ ማድረግ የምንፈልግ ከሆነ ሴቪንግም የምንፈልግ ከሆነ ማለት ነው አዲሽን ቱ ኢንቨስትመንት ዘን ተርም ኢንሹራንስ ሜይ ኖት ቢ አፕሮፕሪየት ፎር ዩ ቱ ጎ ፎር እንደዚህ እንትኖች አሉ። ሆል ላይፍ ኢንሹራንስ ወይም ደግሞ ካሽ ቫልዩ ኢንሹራንስ ብለን ቅድም ክላሲፋይ አድርገን ነው ማለት ነው። ላይፍ ታይም ፕሮቴክሽን ነው ሰፕላይ የሚያደርገው designated ለሆነ beneficiary when the insured dies regardless of when the death occurs. By the way insured የሚለው ቃል what do you think about that? እኔ ብሞት ቤተሰቦቼ ከፈራቸው ብዬ እነሱን beneficiary ሲያደርግ insured ማለት ነው። as a matter of fact insured ማለት ፖሊሲውን የገዛው ሰውዬ ነው አይደል? ያው መግቢያ ቢያው ላይ ያለው እንትን እንደዛ ነው ኢንሹራንስ ለገዘው ሰው ግን who is insured really insured የተደረገው ማን ነው? ሰዎች ናቸው አይደል? beneficiaries ናቸው not me እሱ ነገር ያው እንትብት አንዳንድ ጊዜ ኮንትራክቶች ላይ insured ተብሎ አይጻፍም። insured የሚለው ነገር ለትርጉም ክፍት ስለሆነ በሚል ይመስለኛል ሌላ አይነት ነገር ይጠቀማል ሌላ አይነት አገላለጽ ይጠቀማል ማለት ምን the insured ሶ ሁለት አይነት አለን። አንደኛ ኦርዲነሪ ላይፍ ኢንሹራንስ ነው እስካለው ድረስ ተመሳሳይ የሆነ ፕሪሚየም እየከፈልኩ የምከተልበት ላይፍ ኢንሹራንስ ነው። ሁለተኛው ምንድነው? ሁለተኛው የሆነ ኤጅ አለ በጣም ቆንጆ ፍራንክ የሚገኝበት ራይት
በዛን ቆንጆ ፍራንክ አገኝ በነበረበት ጊዜ ፕሪሚየም እንድከፍል በዛ ጊዜ ብቻ ፕሪሚየም እንድከፍልና ሆል ላይፍ ከቨርድ እንደሆን የሚያስችለኝ ነው ሊሚትድ ፔመንት ላይፍ ኢንሹራንስ የሚባለው ማለት ነው። ፕሪሚየሙ ከፍላል እንዘን መከፍሉበት ጊዜ አጭር ነው ኢትስ ሊሚትድ ያንን ሲጨርሱ ዘን ዩ አር ኢትስ ፉሊ ፔድ አፕ ሙሉ በሙሉ የተከፈለለት ላይፍ ኢንሹራንስ ይኖራቸዋል ማለት ነው። ኦርዲናሪ ላይፍ ኢንሹራንስ ላይ ዩ ውድ ፔይ አዝ ሎንግ አዝ ዩ ሊቭ እስካላችሁ ድረስ ወይም ደግሞ sometimes ጡረታ እስከምትወጡ ድረስ ለዛ ሲሆን አክቹአሊ ሊሚትድ ፔመንት ላይፍ ኢንሹራንስ ይሆናል። ኦኬ ዌቲንግ ሩም ውስጥ ሰዎች አሉ። ቢኒያም ግዛው አድሚት የናወርቅ ኦኬ እሺ ሶ እነዚህ ሁለት አይነት አሉ። ወደ መጀመሪያው እንሄዳለን ማለት ነው። ኦርዲናሪ ላይፍ ኢንሹራንስ አይለወጥም ተመሳሳይ የሆነ ፕሪሚየም ነው የምንከፍለው። ሶ በመጀመሪያዎቹ አመታት የምንከፍለው ኤክሰስ ፕሪሚየም ካሽ ቫልዩ ቢውልድ ያደርጋል። እሱ ኢንቨስተድ ይሆናል። ኤሊጂብል ከሆነ ለማውጣት ፍራንኩን ይዘን መውጣት እንችላለን። ይሄ ፊቸር ያለው ካሽ ሰረንደር ማድረግ እንችላለን። የኦርዲናሪ ላይፍ ኢንሹራንስ ነው። ሊሚትድ ፔመንት ላይፍ ኢንሹራንስ እንዳልኩት ሊሚትድ ለሆነ ጊዜ ያክል ብቻ ገንዘብ እየከፈልን ቆያለን። እንዘን ከዛ በኋላ ገንዘቡ ተርሚት እናደርጋለን። ፖሊሲው ይከተላል። ምን ሆነ መሰላችሁ ግን ኢንቨስትመንት ኤሌመንት አለው። ሰዎች ኢንሹራንስ ሲገቡ ኢንቨስትመንቱንም ፈልገው ነው የሚገቡት። በተለይ ሆል ላይፍ ኢንሹራንስ ሲገቡ ዘንድ ኢንቨስትመንት ዘንድ ኢንቨስትመንት ማለት ፍራንኩን ሴቭ ማድረግ ይችላሉ። እንዘን ያ ሴቪንግ ኢንቨስትመንት በሉት እራሱ ያ ሴቪንግ የሚያስገኘውን ኢንካም ይፈልጉታል ማለት ነው። ከፕሮቴክሽኑ በተጨማሪ ሴቪንጉ የሚያስገኘውን ኢንካም ይፈልጉታል። ሶ ዋት ሃፕንድ ኢዝ ሰዎች ብዙ አማራጭ አላቸው ኢንቨስት ለማድረግ። ፕሮቴክሽን የሚባለው ፕሮዳክት እንዳለ ሆኖ ኢንቨስት ለማድረግ ግን ብዙ አማራጭ አላቸው። ራሳቸውን ችለው ኢንቨስት ቢያደርጉ ቦንድ ላይ ኢንቨስት ሊያደርጉት ይችላሉ። ስቶኮች ላይ ኢንቨስት ሊያደርጉት ይችላሉ። የመንግስት የግምጃ ቤት ሰነድ ላይ ኢንቨስት ሊያደርጉት ይችላሉ። ዋት ኖት በጣም ብዙ አማራጭ ነው ያለው ራይት እንዘን ዜሮ ዊዝ ታይም ወይን ኢንቨስትመንት በጣም ከፍተኛ ኢንካም ያስገኘበት የነበረ ጊዜ አለ ራይት ሰዎች ጥቂት ፍራንክ ኢንቨስት አድርገው በጣም ብዙ ኢንካም ያገኙበት። ኢንሹራንስ ካምፓኒዎች ጋር እንደዚህ አልነበረም እና ኢንሹራንስ ፖሊሲ ሆልደሮች they were pretty disappointed with the investment performance of their policy ብዙ እንትኖች አልነበሩ ደስተኞች አልነበሩ። ውጪ ላይ ኢንቨስት የሚያደርጉ ሰዎች ሜክ የሚያደርጉት ፍራንክ ጥሩ ነው እንዘን እዚህ ኢንሹራንስ ላይ ምናገኘው ምናልባት ከዋናው ከናሽናል ኢንትረስት ሬት ጋር ተቀራራቢ የሆነ ነው እና ይሄ ኢንቨስትመንት ኢትስ ቤርሊ አን ኢንቨስትመንት ሶ ፍላጎታቸውን እንትን ማለት ጀመሩ ማለት ነው። ዊ ኒድ ሎት ሞር ኢንካም ፍሮም ዘ ኢንቨስትመንት ራይት ዝም ብላችሁ ባንክ አስቀምጣችሁ ተወለዳ ተስጡኛ ኢንቨስትመንቱን እንፈልገዋለን ፍራንኩን እንፈልገዋለን ኦኬ እንደዛ ካላችሁ ተብሎ ዲቫይዝ የተደረጉ ፎርምስ ቫሪየሽንስ ኦፍ ሆል ላይፍ ኢንሹራንስስ መጡ ማለት ነው። ከዛ በኋላ ከኦርዲናሪው ሌላ ሰው እነዚህ ምን ምናቸው ቫሪያብል ላይፍ ኢንሹራንስ ዩኒቨርሳል ላይፍ ኢንሹራንስ ሁለቱን ቀላቅሎ ያለው ቫሪያብል ዩኒቨርሳል ኤንድ ካረንት አሰምፕሽንስ ሆል ላይፍ ኢንሹራንስ የሚባሉት ናቸው። እነሱን አንድ በአንድ እናያቸው አሁን። ሰው ቫሪያብል ላይፍ ኢንሹራንስ በትክክል ሰዎቹ የሚፈልገውን ነገር ነው የሚሰጠው። ምንድነው የሚያደርገው ኦኬ ኢንቨስትመንት ኢንካም ትፈልጋላችሁ እንዘን ፍራንካችሁ እኛ ጋር መጥቶ ያለው ፍራንክ የት ኢንቨስት እንዲደረግላችሁ ትፈልጋላችሁ የሚለውን ምርጫ ይሰጣችኋል። This is a variable life insurance። ምርጫ ከማግኘት ጋር ተያይዞ ደግሞ ምን ይመጣል? አሁንም ቅድም እንዳልኩት ምንትን የለም ነፃ ምሳ የለም ራይት። ምርጫ ከማግኘት ጋር ምርጫ ከማስፋት ጋር ተያይዞ የሚመጣው አደጋ ምንድነው? ነገርየው ሲዋዥቅ ልናገኝ የምንችለው ዴስ ቤኔፊትም ሆነ ልናገኝ የምንችለው ካሽ ሰረንደር ቫልዩ ኦር ካሽ ቫልዩ አብሮ ከፍና ዝቅ ይላል። ስለዚህ ወይን ያንን ፍሪደም ስንፈልግ አብሮ የሚመጣው አደጋ ይሄ ነው ማለት ነው ራይት። ዘ ዴስ ቤኔፊት ዘ ካሽ ሰረንደር ቫልዩ ኤንድ ዘ ካሽ ቫልዩ ውድ ጎ አፕ ኤንድ ዳውን ፎሎዊንግ ዘ ፐርፎርማንስ ኦፍ ዛት ክላስ ኦፍ ስቶክስ ዛት ዩ ሃቭ ፒክድ። ስንጀምር ኢንቨስትመንቱን የተደረገ እንችላለን እዚህ ላይ የመንግስት ቦንዶች ላይ በጣም ሴኩር ሊሆኑት እነሱ ናቸው። ትንሽ ኢንካም ግን ደግሞ የተረጋጋ ስቶክ እና ቦንድ ስትሉ ኢት ጎዝ አፕ ኤንድ ዳውን እንደ ሁኔታው የተረጋጋ አይደለም ግን ሲሸልምም እንትን ሲያድርግም ያው ነው ማለት ነው። ሶ
እንደዚህ አይነት ምርጫ ፕሮስፔክተስ ይሰጣችኋል። ፕሮስፔክተስ ያሉት አማራጮች እነዚህ ናቸው። አሁን ገበያው ላይ ያሉት ኢንቨስትመንት አማራጮች እነዚህ ናቸው። የት ይሆን ለገንዘብ የሚለው ጥያቄ ወይም ደግሞ ያ የሚያስሞሉን ፎርም ኢትስ ኮልድ ፕሮስፔክተስ። So this is the variable life insurance. And do feature mundin no, your premiums are fixed. Premium anna kwarritam, and it is fixed. Vari miyarego mundin no malit no. And demerrit no, investment inna, and investment performance. Yemmin nagenyo, this benefit or cash values, kafinna, zikila lu malit no. Here variable life insurance. Wetam, kafitanya yuhona, yeris kapitayat yarla cha sa wuchan. That want to take matters into their own hands. Right? So እነዚህ ሰዎች they go for variable life insurance ማለት ነው። ሁለተኛዎቹ ክላሶች ኦኬ እኔ አልገባም የት ኢንቨስት እንደምታደርጉት እናንተ ናችሁ የምታውቁት እዛ ነገር ውስጥ የለውበትም ግን ደግሞ ይሄንን ምርጫ ስለሰጣችሁ ይሄንን ፍሪደም ኤክሰርሳይዝ ስለማላደርግ ተጨማሪ ቤኔፊት ፈልጋለሁ right so እሱን ለምንድነው አነስተኛ የሪስክ ካፒታይት ላላቸው ሰዎች ዲቫይዝ የተደረገ ፕሮዳክት ነው ዩኒቨርሳል ላይፍ ኢንሹራንስ ማለት ነው። ሶ አሳልፎ ይሰጣሉ የት ነው ኢንቨስት የሚደረገው ምናምን የሚለው አማራጭ ብዙ የለም when you have a universal life insurance ማለት ነው። እንዳስፈልጋግነቱ የትም ኢንቨስት ሊያደርገው ይችላል ማለት ነው ካምፓኒ። ግን ደግሞ እንትናቸውም እንዲነካ አይፈልጉም የዴዝ ቤኔፊቱ it stays the same እንዲቀንስብኝ አልፈልግም ከሆነ አማውንት በታች እንዲሆን አልፈልግም። ኢንቨስት የምታደርጉት ፍራንክ የሚያመጣውን እንትን ተከትሎ ግን ፕሮፊቱን ተከትሎ ግን ከፍና ዝቅ ሊል ይችላል ምኑ the cash value or the cash surrender value ይሄ ዴዝ ቤኔፊቱ ቤኔፊሸሩ የሚያገኘው አማውንት it stays constant እሱ እንዲነካ ሪስክ አቨርስ ናቸው እነዚህ ሰዎች right ብዙ የሪስክ አፒታይት የላቸውም ቅድም እንዳልኩ። ሶ ፕሪሚየሙ ገና ሲከፈል ጀምሮ ይሄ ለፕሮቴክሽን ነው የሚውለው ይሄ ደግሞ ለኢንቨስትመንት የሚውል ነው right ሶ ለኢንቨስትመንት የሚውለው እንደሚያገኘው ፐርፎርማንስ your cash value goes up and down ካሽ ሰንደርን ቫልዩም እንደዚሁ ከፍና ዝቅ ይላል። አንዳንድ ጊዜ ደግሞ ምን አይነት ቤኔፊት አለው ካሽ ቫልዩ በጣም ከፍተኛ ከሆነ ኢንቨስትመንት በጣም ጥሩ ከሆነ የተገኘው እስከና ካቶ ፕሪሚየም መክፈልም ላይኖርብ ይችላል ይሄንን ይሰጣቸዋል አይደል lots of stuff ብዙ ፍሌክሲቢሊቲ ይሰጣቸዋል አይደል ይሄንን ፍሌክሲቢሊቲ የሚያገኙት ምን አሳልፎ መስጠት ነው where to invest the money is not up to them ካምፓኒው where he sees fit ፍራንኩ ኢንቨስት ያደርገው ይችላል ማለት ነው right so this is the universal life insurance ፊቸሮች እነዚህ ናቸው በጥቂቱ። ፕሪሚየም ላይ ፍሌክሲቢሊቲ አለ ላንከፈን ይችላል እና ሌሎች ነገሮችም አሉ you go through them አሁን እነዚህ ነገሮች በተለይ ኢንሹራንስ የምትሰሩ ሰዎች ምን ያህል ስሜት እንደሚሰጣችሁ አላውቅም እነዚህ ፕሮዳክቶች እዚህ ላይ እንዳሉት እናንተ የምትሰሩት ካምፓኒ ጋር መኖራቸውን አይሩም በት ያው ከየት ማናመጣው እኛ ጋር ያለው ኦፈር የሚደረገው ፕሮዳክት ከየት የሚመጣ አይደለም ካደጉት ሀገራት እንደምን እንደሚመስለውና ሞር ኦር ለስ ይኖራሉ ብዬ ኤክስፔክት አድርጋለሁ እነዚህ ነገሮች ሙሉ ፊቸር ባይኖርም ማለት ሰርድ ዋን ሶስተኛው ሁለቱን በመቀላቀል የዩኒቨርሳልም የሆነ ፖርሽን እንዘን የቫዳብልም የሆነ ፖርሽን እንደሰው ፍላጎት ማለት ነው። ታዲያ ዶክተር ጥያቄ ነበር። እሺ ዝናብ እየዘነበ ነው? ይስማችኋል? አዎ ይቆራረጣል። አዎ ይስማናል። እሺ እኔ ይስማኛል። እሺ እሺ በዚህ አሁን ባለፍነው ላይ ከታች የተጻፈው ኖት ላይ ከካሽ ዊዝድራል ይቻላል ይላልና አግሪድ ተርምስ አሉት ማለት ነው መሃል ላይ የሚገቡት ከዛ ዴዝ ቤኔፊቱ በዛው አማውንት ይቀንሳል ይላልና ምን ያህል ጊዜ ከሄደ በኋላ ነው ወይንስ አንድ ሰው እንደገባ አውቶማቲካሊ እነዚህን ገንዘቦች ዊዝድሮ ማድረግ ይችላል ከታች የተጻፈው የመጨረሻውን አንብቤ ነው። ካሽ ቫልዩ ባን ጊዜ ካሽ ሰረንደር ቫልዩ አይሆን ማለት የሆነ ጊዜ ያልፋል ያለ ይሄን አለው ማውጣት የምትችለው ይሄን አለው እንባላለን ብቻ ካሹን ሰረንደር ማድረግ የምንችልበት ጊዜ ላይ ስንደርስ ካሹን ሰረንደር አደረግን ማለት ነው ፖሊሲ ተቋረጠ ማለት ነው አይደል ዩ ጎ አውት ፖሊሲውን ሳናቋርጥ ቢውልድ በተደረገው ካሽ ሊክ ፍራንክ እንድንበደር ምርጫ ይሰጠናል ዚስ ማለት ነው ሳያስፈልግ ሰረንደር ማድረግ ሳያስፈልግ
ምን ያህል ጊዜ ሲያልፈ ነው ኤክሰርሳይዝ የሚያደርጉት? እሱንም እንደዚሁ እንደ ካምፓኒው ከካምፓኒ ካምፓኒ ይለያያል። እሱ ነገር ከህግ ጋር የሚያገናኘው ነገር የለም ራይት? መንግስት ጣልቃ ገብቶ እንዲማድረግ አለባቸው ምናምን የሚለው ነገር አይደለም። ከፈለገ ወዲያው እንደ ሁኔታው እኔ ቼንጅ ግን ምንድነው የተበደሩትን ፍራንክ አለባችሁ ብሎ መልሱ ሊላቸው አይችልም። አያስገድዳቸውም ራይት? What it does is ፖሊሲውንም ደግሞ አያቋርጥም። ምንድነው የሚያደርገው? ዴዝ ቤኔፊት ካልቻለና ሰውየው ፕሪሚየሙን እየከፈለ ከተለ ፖሊሲ ኢንፎርስ ከሆነ ሰውየው በሞተ ጊዜ የሚገኘው ዴዝ ቤኔፊት ሰውየው ባወጣው ካሽ ሰረንደር ወይም ምንድነው ባወጣው ዊዝድሮዋል እንደ ብድር ቁጠሪ ራይት? በዛ አማውንት ይቀንሳል ማለት ነው። በዛ አማውንት ካልቀነሰ ሁለት ጊዜ ገንዘብ ሊያገኝ ነው ሰውየው። ፍራንክም አግኝቷል በህይወት ያለ ቤኔፊሸሪዎችም ሊያገኙ ነው ይሄ ያዋጣ ሰው እዚህ ጋር ባወጣው አማውንት የሚገኘው ቤኔፊሸሪዎቹ እንዳገኙት ፍራንክ አብሮ የሚቀንስ ይሆናል ማለት ነው። በትክክል ምን ያህል ጊዜ ሲያልፍ የሚለው አንዳንዱ 5 አመት ሊያረግ ይችላል አይ ዶንት ኖ ዛ ስፔሲፊክ በትክክል እሱ የካምፓኒው ባይሎውስ እና እዛ ላይ ያሉት ተርሞች ላይ ስፔሲፋይ የሚደረግ ነገር ነው የሚሆነው ማለት ነው። በት ኢት ሃዝ ኤሎት ኦፍ ፍሪደም። አሁን ይሄኛው በተለይ አዲስ ከሆነን ስለ ስቶክ ማርኬት ስለ ቦንድ ማርኬት ስለ ኢንቨስትመንት ምንም እንትኑ ከሌለም እና ስቲል የኬኩን ቁራሽ ምንፈልግ ሲሆን ዘን ዩ ጎ ፎር ዘ ዩኒቨርሳል ላይፍ ኢንሹራንስ ማለት ነው። ዩኒቨርሳል እና ቫሪያብል እሱ እንግዲህ ከአንደኛው ውስጥ አንዱ በመጠላቀል የተፈጠረ ፕሮዳክት ነው። ዛት ኢዝ ሲምፕል ኢዚ ቱ ጎ ሶ ከረንት አሰምፕሽንስ ፎር ላይፍ ኢንሹራንስ ከረንት አሰምፕሽን ኦን ላይፍ ኢንሹራንስ ወደሱ ከመሄዳችን በፊት ፓርቲሲፔቲንግ እና non participating in the insurance right? So when the insurance company assesses entru assess yadergum meche premium mun yakkel yihon milawun neger entin sil siyasala sost negeroch tasabi yadergal andenya attakala expense mun tasabi yadergal loading yimibalaw malatsu hulettenya yaw face amount of the insurance indallo hono malatsu hulettenya interest mun tasabi yadergal sostenya mortality rate mun tasabi yadergal participating ማለት እነዚህ ማክሮ የሆኑ ነገሮች በተፈጥሯቸው ሰፋፊ የሆኑ ነገሮች ኢንኬዝ ድንገት ቢለወጡና የተሰበሰበው ፕሪሚየም ከፕሮቴክሽኑ በላይ እንደሆነ ሲታመን ካምፓኒው ያተረፈ ነው ማለት ነው። ያንን ትርፍ ለማካፈል ኦር ያንን ትርፍ እንድንካፈል የሚያደርገን ፖሊሲ ሲሆን then you have a participating policy ማለት ነው። አንዳንዱ ደግሞ በየጊዜው የሚስተካከል ሲሆን ራይት? ሞርታሊቲ ሁሉ ጊዜ አንድ አይነት አይሆንም ማለት ሞርታሊቲ አሁን የወጣው ሞርታሊቲ ትንሽ ስቴይ እንዳለ አይቀጥል። ቴክኖሎጂ አድቫንስ ሲያደርግ ለነበሩ በሽታዎች መድኃኒቶች ሲገኙ ምናምን አብሮ ይጨምር ነገር ነው ወይም ደግሞ እስከናካቶ ሊቆረጥም ይችላል ራይት? ጊቭን ዚስ ቲንግስ እነዚህ ነገሮች እነዚህ ለውጦች በተከሰቱ ቁጥር ፕሪሚየሙ አብሮ የሚስተካከል ከሆነ then he policy non participating no matter right insurance company rock protection gar እነዚህን ነገሮች እነዚህን ማክሮ ፋክተሮች ያስማማ ስለሆነ የሚያስከፍለው ቀርሞ ነገር then ምንም አይነት ትርፋይኖርም ማለት ነው it's non participating ማለት ነው። ይሄ policy it's called current assumptions on life insurance ይባላል። በየጊዜው ፕሪሚየሙ በየጊዜው readjusted ሲሆን then you have current assumptions on life insurance ማለት ነው። ከዚህ ቀደም የነበሩት ካልተነገረ በስተቀር ኢትስ ፓርቲሲፔቲንግ አንድ ፖሊሲ ዲቪደንድ ላይ አያሳትፍም ተብሎ ካልተነገረ በስተቀር ዩ አስዩም ዛት ኢት ኢዝ ኤ ፓርቲሲፔቲንግ ኢንሹራንስ ማለት ነው። ሁሉን ነገር በትክክል ፕሪዲክት እናደርግ አንችልም። ዩ ሲ የሞት መጠን 10% ነው ብለን ድንገት አንድ 5 አመት ከቆየ በኋላ የሞት መጠን ወደ 5% ዝቅ ብሎ ሊሆን ይችላል። ይሄን ዘን በጣም በ10% ላይ ተመስልተን በገፍ ሰብስበን ይሆናል ፍራንክ እናሱን ፍራንክ እንደ ዲቪደንድ ስንመልሰው ዘን ዩ ሃቭ ኤ ፓርቲሲፔቲንግ ኦን ላይፍ ኢንሹራንስ ማለት ነው። ሶ ከረንት አሰምፕሽንስ ኦን ላይፍ ኢንሹራንስ ኖን ፓርቲሲፔቲንግ ነው። ሌሎቹ ፊቸሮች እንዳስፈላጊነቱ እየሄዳችሁ ሪፈር ማድረግ ነው። ምን አለው ይሄ ነገር በጣም ብዙ ነገር ነው ያላችሁ እያንዳንዳችሁና እንዳስፈላጊነቱ ሪፈር ብታደርጉት ይሻላል። ግን በአጠቃላይ እነዚህ የተከሰቱ ፊቸሮች አሉት ማለት ነው። ዋናው ነገር ዋናው አትሪቢዩት ኖን ፓርቲሲፔቲንግ መሆኑን ያዙልኝ።
ለምን ነው ፓርቲሲፔቲንግ የሚሆነው? ቀድሞ ነገር ከኢንሹርዱ ላይ አግባብ በላይ ፕሪሚየም ሊሰበሰብ የሚችልበት እድል ስለማይ ነው በየጊዜው ስለሚስተካከል ምንም ሪስክ አስዩም አያደርግም ማለት ነው ሰውየው so there is no dividend surrounding that policy ማለት ነው። ቢኒያም ግዛው ጀጥቷል ቢኒያም ግዛው ማውራት ይችላል አትታየኝም ምሪ but you can speak ቢኒያም አሎ ቢኒያም ይለም ያወራ አይደለም ቢኒያምና በስተት ሊሆን ስለሚችል እንቀጥል ማለት ኦኬ ስለዚህ መልስ ልበለው እጄን አወር ልበለው ይሻላል so you have current assumptions for life insurance ጊዜ ሁኔታ ጋር በጊዜ ሁኔታ ምን ነው ግን ኢንትረስት ምናምን ሳይሆን በተለይ ሞርታሊቲ ሬትን አፌክት የሚያደርግ ማክሮ ፋክተር ሲኖር ዘን ቀድሞ የነበሩት ፕሪሚየሞች በሙሉ they have to be somehow there has to be a way to retrospectively adjust lemadrek mengede lemna ahun no nezan dividend misetcho misilallem malet na so you have this policy endowment life policy bizu yellem ihe betegbar endowment life policy right binnor እናገኛለን ብንሞት ደግሞ ቤኔፊሽሮቹ ያገኛሉ ፍራንክ እንዘን በጣም ኳሊቲቭ ነው የሚከፈለው ፕሪሚየም ማለት ነው ይሄንን ወለድ እንትን ለማድረግ ይሄን ሪያል ላይስ ለማድረግና ብዙ ጊዜ የለም ይሄን ኢንዶመንት ላይፍ ፖሊሲስ ፊቸሩ ምንድነው ፕሪሚየም ትከፍላላችሁ ከሞታችሁ ቤኔፊሽር ያገኛል ካልሞታችሁ ስትወጡ እናንተ መታገኙት ፍራንክ ይኖራል ማለት ነው የቀድሞ ፕሪሚየሙ ይመለስላችኋል ነው የሚለው አይት return of premiums የሚለው ማለት ነው። የኛው ግን ይዛችሁት የምትወጡት ገንዘብ ይኖራል exactly face amount ነው ወይስ አይደለም I don't know ይሄ ነገር barely insurance ነውና anyway ተግባራም ብዙ የለም let's not spend our time here. Group life insurance ለሆነ class of insureds ሰዎች ራሳቸው ሆነ በሌላ ሰርድ ፓርቲ አማካኝነት ኢንሹራንስ ሊገዛላቸው ይችላል በዚህ ግሩፕ ላይፍ ኢንሹራንስ ሊባል ይኖርናል ማለት ነው ግሩፕ ላይፍ ኢንሹራንሱ ሆል ላይፍ ሊሆን ይችላል ወይም ደግሞ ተርም ሊሆን ይችላል ብዙ ጊዜ ተርም ነው አይ ቲንክ ግሩፕ ላይፍ ኢንሹራንስ ያለው በተለይ አሁን ለምሳሌ የህዳሴው ግድብ ላይ የሚሰሩ ሰዎች አሉ አይት እንደዚህ አይነት ነገሮች ሲሰሩ የሞርታሊቲ ሬቱ ከፍተኛ ነው ሰው እዛ ውስጥ ላሉ ሰዎች ባጠቃላይ ሁሉም ዲዚግኔትድ አማውንት ኦፍ ገንዘብ እንዲያገኙ ወይም ደግሞ ቤተሰቦቻቸው እንዲያገኙ የሚያስችል ኢንሹራንስ ለአጠቃላይ ሰራተኛው ሊገዛለት ይችላልና ይሄ ፕሮዳክት አለ ግሩፕ ላይፍ ኢንሹራንስ በተለይ አሰሪዎች ለሰራተኞቻቸው ሊገዙ ይችላሉ ይሄንን ኢንሹራንስ ግሩፕ ላይፍ ኢንሹራንስ የሚባለው ማለት ነው ምን ያስፈልጋል ግሩፕ ላይፍ ኢንሹራንስ አንደኛ አንደርራይት ሲደረግ ያንዳንዱ ሰው አይደለም የሚደረገው አይት ግሩፑ ባጠቃላይ ነው ግሩፑ ባጠቃላይ ለምን አይነት ሪስክ ነው ኤክስፖዝድ ሆኖ ያለው እንዘን ምን ያህል ፕሪሚየም በከፍል መልካም ነው የሚለውን አሰስ ያደርጋል እንጂ እንደ ግሩፕ ኢንዲቪዥዋሊ ያንዳንዳቸውን ታሪካቸውን ኢንሹራቢሊቲያቸውን ምናምን እሱ የለም እዛ ውስጥ እሱ ነገር ሳይኖር ሲቀር ለአድቨርስ ሰሌክሽን ኢንሹራንስ ካምፓኒው ያጋልጣዋል አይት so እሱን ነገር መቆጣጠር የሚችልባቸው መንገዶች መኖር አለባቸው አይት ምንድናቸው ማለት ያለባቸው ነገሮች እነዚህ አራት ነገሮች አሉ ግን እነዚህ የተወሰኑት ናቸው ከዛም በላይ ሊሆን ይችላል ኢንሹራንሱ ኢንሲደንታል መሆን አለበት ለግሩፑ ይላል አይት ግሩፑ የተፈጠረው
ኢንሹራንስ ለመግዛት ፐርፐዝ መሆን የለበትም ራይት እንደዛ ሲሆን እንግዲህ በጣም ብዙ የኋላ ታሪክ ያለው እና በቅርብ ጊዜ ውስጥ ምናልባት ሊሰናበት የሚችል ሰዎች ተርስቦ ግሩፕ ላይፍ ስጠልሉ ነውና ይሄ ካምፓኒውን ለከፍተኛ ኪሳራ ያደረገዋል this is adverse selection so ግሩፑ የተመሰረተው ለሌላ ፐርፐዝ መሆን አለበት ኢንሹራንስ ደግሞ ኢንሲደንታል መሆን አለበት ራይት ኦኬ ኢንሹራንስ ለምን አንገባም የሚለው ነገር after told ከዛ በኋላ ይመጣ ነገር መሆን አለበት እንጂ ፐርፐዙ ራሱ የግሩፑ መመስረት ፐርፐዝ ኢንሹራንስ ማግኘት መሆን የለበትም ማለት ነው ካስቱ ዲ ኢንሲደንታል ሶ አንድ ሰራ አንድ አሰሪ ለሰራተኞቹ ይገባላቸው ሲፈልግ ኢንሹራንስ መጀመሪያ ግሩፑ የተፈጠረው የሱ ሰራተኞች በመሆናቸው ከዛ በኋላ ኢንሹራንስ ንግዛት የሚለው ነገር ይመጣል ማለት ነው ሶ adverse selection-ን ሚኒማል ለማድረግ ነው እንግዲህ አሁን ይሄ follow persons through the group flow of persons through the group ሲገባ ምንድነው በዛ በኩል ሲወጣ በዚህ በኩል የሚገባ መኖር አለበት right premium level እንዲሆን ካስፈለገ ሰዎች age ያደርጉ ወደሚቀጥለው አመት ሲገቡ በሙሉ ነው age የሚያደርጉትና premium level እንዲሆን በዛ በኩል አንድ ሰው ሲወጣ በዚህ በኩል ወጣት የሆነ ሰው መጨመር አለበት that would keep it constant እንደሆነ የሪስኩን መጠን ተመሳሳይ እንደሆነ እንዲቀጥል ያደርጋል ማለት ነው that is your ዝናብ ኦኬ ሶስት ሲገባ በዛ በኩል ሲወጣ ወይ መድማቸው ሲገፋ በዚህ በኩል የሚጨምር መኖር አለበት ነው ይሄ የኢንሹራንሱን ሪስክ ኢት ውድ ኪፕ ኢት እንደነበረው ለማቆየት የሚረዳ ነው ማለት ነው ፕሪሚየሙ እንደነበረ መቆየት ካለበት ሪስኩ ተመሳሳይ መሆን አለበት ሚኒመም ፓርቲሲፔሽን ሪኳየርመንትስ መሟላት ያለባቸው ነገር በትንሹ ራይት ለምሳሌ የግሩፕ ኢንሹራንስ ሊገዛ ከፈለገ አንድ አሰሪ ለሰራተኞቹ 75% ኢንሹራንስ ሊገባላቸው ይገባል ራይት ኮንስታንስ ይሄ ነገር ባይኖር በጣም ለረጁ ሰራተኞቹ ግሩፕ ኢንሹራንስ ሊገዛ ነው ይሰውዬ የቅድሙ አድቨርስ ሴሌክሽን ይመጣ ነው ማለት ነው ሶ ኢንሹር ማድረግ ያለብህ ወይም ደግሞ ይሄንን ፖሊሲ ለመግዛት you need to insure at least 75% of your employees ከተባለ እዛ 75% ውስጥ ወጣቶች የመካተት እድላቸው ሰፊ ነው የሚሆነውና አሁንም የኢንሹራንስ አድቨርስ ሴሌክሽን እንትን ማድረግ ያለበት እሱ ይቀንስልታል ማለት ነው ይሄ አዱ ሪኳየርመንት ነው the simple and efficient administration group life insurance individually ብንገዛው ነው ከቨሬጅ ተመሳሳይ ሆኖ individually ብንገዛው ከመናወጣው ወጪ ከመያስወጣን ወጪ ያነሰ ነው የሚያስወጣን ለምንድን ነው it's cheap 10 ሰዎች በተናጠል ቢገዙ ኢንሹራንስ የሚከፍሉት ፕሪሚየም እና ለ10ሩ ሰዎች group life insurance ቢገባላቸው የሚከፍሉት ተመሳሳይ ይሆናል እዛት 10 ሰዎች ኢንሹራንስ እንዲገዙ ምናልባት 10 የኢንሹራንስ ብሮከሮች ሰዎችን ማናገር ይኖርባቸው ሊሆን ይችላል የትራንዛክሽን ኮስቱ ይሄንን ፖሊሲ ኢፌክት ለማድረግ ኢንከር የሚደረገው ትራንዛክሽን ኮስት ሰብስታንሻሊ አነስተኛ ነው የሚሆነው በግሩፕ ስናስተናግዳቸው ራይት እሱ ደግሞ ጊቭን ሲምፕል ኤንድ ኤፊሺየንት አድሚኒስትሬሽን ነው ለግሩፑ ገዝቶ ሲያበቃ ኢንሹራንስ ካምፓኒው ከእያንዳንዱ ሰራተኛ ጋር ኢንሹራንስ ከተገባለት እያንዳንዱ ሰራተኛ ጋር ዲል እንድናደርግ የሚያደርግ ከሆነ ቀደም ያልነው low cost እና low premium የሚባል ነገር ላያዋጣ ነው ማለት ነውና it has to be efficiently administered መድረግ አለበት ይሄንን ፓርት ደግሞ የሚወስደው it is employer ማለት ነው የኢንሹራንስ ስለተገባላችሁ ይሄን ሀል ይጥበቅባችኋል በየወሩና ይሄዳችሁ ከፈሉ ቢልና እሱ ራሱ ዘው ፔሮል ላይ እየቀነሰ ለኢንሹራንስ ካምፓኒው ያስገባ it will not be the same ለኢንሹራንስ ካምፓኒው የሚያቃልልለት በጣም ከፍተኛ በርደን ነው የሚሆነውና ይሄ አንዱ ሪኳየርመንት ነው አለበለዚያ ኢንዲቪዥዋል ቢገዙ ያው ነው የሚሆነው right so ይሄ ነገር
አለ this is group life insurance ምናልባት የሚከተለው ቻፕተር ላይ ሌጋል ላያቢሊቲ ጋር ስንገባ ስለ ሰራተኞች ወይም በነሱ ስም ስለሚገባ ኢንሹራንስ ምን ነካካው ነገር ይኖራል this is what we have ማለት ነው አሁን አክቹዋሪስ እዚህ ጋር ግን ዶክተር ይቅርታ በመሃል ገባውብን ኔምድ ቤዝ አይሆንም ግሩፕ ላይፍ ኢንሹራንስ በሚሸጥበት ጊዜ ምክንያቱም ኢንሹርድ ያልሆነ ሰው ክሌም ላይ ሊመጣ ስለሚችል ኖርማሊ መሆን ያለበት የሚመስለኝ ኔምድ ቤዝ መሆን አለበት እንጂ የሚኒመም ፓርቲሲፓንት ሪኳየርመንትን ብቻ እንደ ታሳቢ አድርገን የምንቀበለው ለኢንሹራንስ ካምፓኒው ከባድ ነው የሚሆነው ላልተቀበለው ፕሪሚየም ክሌም ይጠየቃል ማለት ነው ስለዚህ ግሩፕ ላይፍ ሲሆን አሁን እንደነ ወርክሜንስ ምናምን የመሰሉት በልክ ስለሆኑ ሊሆን ይችላል ግን እነዚህ ኔምድ ቤዝ ካልሆነ ይቻላል ወይ እያንዳንዱ ሰራተኛ እንደተባለው ፍሎ ይኖራል ወጪና ገቢ ይኖራል ግን ኔምድ ቤዝ መሆን የለበትም ወይ ሰብለ ልክ ነሽ እነዚህ ሪኳየርመንቶች ትንሽ ናቸው እዚህ ውስጥ ያሉ ነገሮች አሉ እንጂ ማለት ይሄ ኔም ማድረጉ ሰዎቹን ኔም ማድረጉ በጣም ወሳኝ ነገር ነው እንደውም ማን ኢንሹር እንደተደረገ ካልታወቀ what do you know አሁን በጣም አስቸጋሪ ነው ነው በኋላም እኮ ሴትን ለማድረግ ሰውየው ሞቶ ሴትን ለማድረግ አስቸጋሪ ነው የሚሆነው ኔም ካልተደረገ ማለት ነው right ቤኔፊሸሮቹ ሁሉ ነው ኔም የሚደረጉት በከሌ ስም የተገዛው ኢንሹራንስ ቤኔፊሸሪዎች እነማን ናቸው እሱ ራሱ ፖሊሲ ውስጥ ይኖራል አንደርራይቲንጉ ነው ማይኖረው ለግሩፑ እንዳለ የሚሰራውና እያንዳንዳቸውን የማያጠነው አንደርራይቲንጉ ነው እንጂ ኮንትራቱ ወይም ፖሊሲው ሲረቀቅ it would be in the name of each and every individual የፖሊሲው ባለቤት ከሌ ከሌ ነው እሱ የሞተ እንደሆነ ፍራንክ የሚያገኘው ማን ነው even the beneficiaries are listed there ማለት ነው ልጆቼ በጣም ብዙ ነገር ነው የሚነሳው እዛ ጋር ከቤኔፊሸሪ ጋር በተያያዘ ማለት ነው እንኳን ዋናውን ኢንሹርድ አይደለም ቤኔፊሸሪው ራሱ ልጆቼ ብሎ ከተወ የትኛው ልጅ ከየትኛው ሚስት ይወለደው አዶፕት ያደርጎን ያካትታሉ እነዚህ ሁሉ ነገሮች በጣም ብዙ ኮምፕሊኬሽንስ ለሚፈጥሩ not only the insured's name የቤኔፊሸሪዎቹ ስም ነው የሚኖረው ፖሊሲው ላይ ማለት ነው ግሩፕ ላይፍ ኢንሹራንስ ላይ አይ ቲንክ እንጂ ዝም ብሎ 75% እንዴት ይገያሉት አራት ነገሮች they are just minimum requirements ናቸው በመሰረቱ መሟላት ያለባቸው ሌሎችም not እንትን ማድረግ ነው qualify ማድረግ አለብኝ መሰለኝ not limited to this ምኖር ያለበት requirement በእነዚህ ብቻ የተወሰነ አይደለም name ይደረጋል መደረግ አለባቸው ካልተደረጉ ለመንግስትም ነው ጣጣ መናገዘው በኋላና they have to be named የሚያዋጡት ፍራንክ አለ ባይዘው እያንዳንዳቸው ግሩፕ ላይፍ ኢንሹራንስ ይገባ ሙሉ 100%ን የሚከፍለው ኤምፕሎየሩ ብቻ ላይሆን ይችላል እነሱም ይከፍላሉና የሚከፍሉት አማውንትም ከደሞዛቸው ጋር የተያያዘ ስለሚሆን ስማቸው መካተቱ በጣም እንትን ነው መስለኝ ማለት መጠቀስ የሌለበት ነገር ነው ግን በጣም አስፈላጊ ከመሆኑ የተነሳ ማለት ነው so they should be named underwriting ነው ለግሩፑ የሚሆነው ያንዳንዱ ሰው ሜዲካል ሪከርድ ያንዳንዱ ሰው ሂስትሪ ያንዳንዱ ሰው ራሱን ችሎ ምርመራ የሚደረግለት አይሆንም ለግሩፕ itself እንደ አንድ ሪስክ ዩኒት ይታያል ማለት ነው ግድብ ላይ የሚሰሩ ሰዎች ሰብለ መለስኩልሽ ኦኬ የሄደች መሰለኝ እሺ አክቹዋሪስ ሲሰላ what is to be taken into account the face amount to በተጨማሪ ምንድነው ከግምት ውስጥ የሚገባው ይሄ ፕሪሚየም ሰሌት ጋር ተያይዞ ያለው ስራ በአጠቃላይ አክቹዋሪያል ነው የሚባለው አክቹዋሪስ ነው የሚባለውና what you take into account is mortality አለ interest አለ and then loading አለ interestው አሁን ነው መከፈል ያለበት ፕሪሚየሙና ወደፊት የሚከፈልን የሆነ ብር ለማከል አሁን ምን ያህል መከፈል ያለበት ሰው ኢንትረስት ካውንት ያደርጋል ቅድም ያለው ዲስካውንት ሬት ወይም እሱ የግድ ነው እዛ ደግሞ በየጊዜው የሚጠበቅበት ክሌም ምን ያክል ነው የሚሆነው ዴዝ ቤኔፊቱ ምን ያክል ነው የሚሆነው ዛት ዲፐንድስ ኦን ሞርታሊቲ ለእያንዳንዱ ኤጅ ግሩፕ የሚሰራ ሞርታሊቲ አለ ሎዲንግ ደግሞ ያው ፍራም ይሄን አጠቃላይ ስራ ለማስተዳደር የሚወጣው ወጪ ነው ሶ ዩ ሃቭ ሎዲንግ ዜር
ሞርታሊቲ ግን ከየት ይመጣ? አሁን እዚህ ጋር ያለው ነገር የዩኤስ ነው። እስኪ አሁን ንገሩኝ እኔ ፈልጌ አጣው ኢንተርኔት ኮኔክሽንም ባድ ስለሆነ ይሁን አይ ዶንት ኖ እንደዚህ አይነት ቴብል አለኛ ጋር we have this ከሌለ ኢንሹራንስ አስቸጋሪ ነው በምን ላይ ቤዝ አድርገው ስራቸው እንደሚሰሩ አይ ዶንት ኖ we have this እዚህ ጋር የምታዩት ነገር ይታያችኋል እዚህ ውስጥ ማተር የሚያደርጉት ቁጥሮች የትኞቹ ናቸው ኤጅ አለ ነምበር ዳይንግ ምናምን የሚለው እሱ ሌላ ነገር እንትን ነው ብዙ አይደለም days per 1000 የምትለዋ በጣም ወሳኝ መረጃዎች እነዚህ ሁለት ኮሎኖች ናቸው እድሜና በመቶኛ የሚከሰተው ሞት በ1000ኛ ነው አክቹዋሊ በመቶኛ ሳይሆን per 1000 አንድ አመት ያልሞላቸው ሰዎች ውስጥ 0.097% ይሞታሉ ሁለት አመት ካልሞላቸው ውስጥ ከዜሮ ያለፉ ማለት ነው አንድ አመት ያለፋቸውና ሁለት አመት ሳይሞሉ ደግሞ 0.056% ይሞታሉ ወዘተ እንደዚህ መኖር አለበት ለእያንዳንዱ ኤጅ ሞርታሊቲ ሬት መውጣት አለበት once you have this የዚህ ነገር ኮንስትራክሽን ውስብስብ የሆነ ሂሳብ አለው ካልኩለስ ምናምን አለውና እሱ ግን ካላችሁ once you have this it is pretty easy right business ውስጥ ካላችሁ ማስከፈል ያለባችሁ ፕሪሚየም at least net premiumን በተመለከተ you will have በጣም ከበቂ በላይ መረጃ ይኖራችኋል if you have this table ይሄ ከሌለ እና ብራሳችን መስራት ካለብን በጣም አስቸጋሪ ነው የሚሆነው እስኪ ያለው ነገር ንገሩኝ እዚህ ከህዝብ ቆጠራ ተነስተው ነው ይሄን ነገር የሚሰሩት right እኔ እንደማውቀው ብዙዎቹ ኢንሹራንስ ካምፓኒዎች ድሩ የተገለበጠ ሬት ቻርት አለ ከመድን ድርጅት ምናምን ይወጣና ያው ለብዙ ፕራይቬት ኢንሹራንስ ካምፓኒዎች እንደ ቤዝ የሚያገለግለው የመድን ድርጅት ነውና ያ የወጣ ሬት ቻርት አለ አክቹዋሪስ እዚህ ሀገር የሉ ሬትን ብቻ ሳይሆን ብዙ ጊዜ ማርኬቱ ነው ድራይቭ የሚያደርገው እንጂ ሬቱን ብዙ እንደዚህ በአክቹዋሪያስ ተሰርቶ አይደለም ኢቭን የዚህ የላይፍ ኢንሹራንስ አሰስመንትን ሲሰራ ወይ ናይሮቢ ተልኮ ነው የሚያሰሩት እንግዲህ ላይፍ ላይ ያሉ ሰዎች የሚሉት ወይ ናይሮቢ ተልኮ ነው የሚያሰሩት ወይ ደግሞ አንዳንድ ጊዜ አልፎ አልፎ እዚህ የመጡ አክቹዋሪያስ እዚህ ይሰሩላቸዋል እንጂ በፕሮፌሽንም ደረጃ አክቹዋሪያልስ እዚህ ሀገር የሉም ግን ብዙዎቹ ሬቶች አንዴ ድሮ በመድን ተሰርተው ከዛ ሪቫይዝ እየተደረጉ ይወጡ እንደ ማርኬቱ ሁኔታ ካምፓኒዎቹ ራሳቸው ሞዲፋይ ያደረጉና ያስተካከሉ ገበያው ምን ይመስላል ይያሉ ባለው ካረንት ትሬንድ ነው የሚሰሩት እንጂ ብዙም ያን ያህል ሶፊስቲኬትድ የሆነ ሬቲንግ ውስጥ የሚገቡ አይመስለኝም ላይፍ ላይ ያሉት አይ ዶንት ኖ ድሪባ ደሞ ሌላ የሚያቀው ካለ ሰብለ ያለችው ነው ያው ከኬንያ ነው ብዙ ጊዜ ምን ተቀመው አክቹዋሪ ነው የሚያስጠኑት እነዚህ እንትኖቹን ከማዕከላዊ ስታቲክስ ወስዶ ሪቫይዝ አደረጋሉ ግን እኛዎቹ አይደለም አክቹዋሪዎቹ ይሰራሉ እኛም አሉ የዘይቱ ምኑ አለ ሰዎቹ ጋር ምን ጠይቅ ልናገኛቸው እንችላለን ላይፍ ላይ የሚሰሩ ሰዎች ጋር ግን የእኛን ሁሉ አድቫይዝ በየጊዜው በሶስት አመት ቢያንስ ይጠይቃሉ ላይፍ እንትኖች ዲፓርትመንቱ አክቹዋሪዎቹ ይመጣሉ ወይ እዛ ይሰሩና አድቫይዘሩን ሪፖርቱ ወደዚህ ይልካሉና በዚህ አይነት ነው እንጂ እንዲህ ገብቶ የሚሰራ ሰው የለም። ይሄም ባይዘው ይሄ ራሱ አንድ ተቋም ያወጣው ነው እና እሱን መሰረት አድርገው እሱ እንደ ስታንዳርድ ተይዞ አሜሪካ ውስጥ ማለት ነው 2001 ላይ ወጣ ነው ይሄ ሪፖርት 2001 ላይ ባለው ሁኔታ በእያንዳንዱ እድሜ ውስጥ ያለው የሞት መጠን ይሄ ነው ተብሎ ሴንትራሊ የሚወጣ ዳታ ነው። ከዛ በኋላ እነሱ ደግሞ የሚጨምሩት ይሄ ምንድነው the product itself የሚሰጠው ኮቨሬጅ እዛ ላይ ኢኖቬት ያደርጋሉ በዛ ይወዳደራሉ እንጂ እቺኛዋን ነገር በተመለከተ ያለችው ቤዝስ ቁጥሯ የራሳቸውን ጥናት አይደለም የሚሰሩት እንደዛ በጣም ኤክስፔንሲቭ ነው ያንዳንዱ ኢንሹራንስ የራሱን ላጥና እንደ አስቸጋሪ ነው የሚሆነው ምክንያቱም this thing is based on a national census በአገር አቀፍ ደረጃ የሚደረግ ቁጥራ እና የሞትና ምናምን ስታቲስቲክስ ጋር እሱን እንደ ግብአት ይዞ የሚሰራ ነገር ነውና this thing is the centrally ነው ሶ የኢትዮጵያ መድን ድርጅትን መጠቀማቸው ኢትስ ኦኬ ግን
የኢትዮጵያ መድን ድርጅት ራሱ በየጊዜው አፕዴት ሲያደርግ what does it take into account አሁን እኛ ሀገር ቁጠራ ይተላለፋል ምን ይላል የመጨረሻው ቁጠራ የነበረው 99 ላይ ነው መሰለኝ ወይስ ከዛ ወዲያ አድርገዋል ወይ ረስቸው ይሆናል አይ ዶንት ኖ 99 ላይ ቁጥር ትዝ ይለኛል እና እንደዚህ በረጅም ጊዜ ከሆነ የሚደረገው ይሄ ነገር it will not be ማለት ስራውን አይሰራም ማለት ያሉ ነገሮችን ንቀያየሩ ማክሮ ፋክተሮችን ታሳቢ አድርጉ አይደለም ይሰራው ነገር ነው ያ ባል ተሰራበት ልክ ኢንሹራንስ ኢንዱስትሪው የሚጠብቅበት ሚና እየተወጣ አይደለም ማለት ነው ማርኬቱ ላይ ነው ቤዝም ያደርጉት እሱ ደግሞ የሚገርም ነው ማርኬቱ ላይ ነው ቤዝም ያደርጉት ሶ ዳታ ሳይሆን ማርኬት ነው እንትን የሚያደርጋቸው ማለት ነው ዳታ ማለት ይሄ ይሄኛው ዳታ በመሰረቱ በነገራችን ላይ ላይፉ ላይ ብቻ ሳይሆን ፕሮፐርቲው ላይም አለ ላይፉ ላይ ብቻ ሳይሆን አው ፕሮፐርቲውም ላይ አክቹዋል ቻርጅ መደረግ ያለበትም ፕሪሚየም ነው ወይ ደንበኛ የሚደረገው ቢባል አይደለም ይሄ ያለው ዝም ብሎ እንደ ሸቀጥ አይነት የገበያ ውድድር ስላለ ዝም ብሎ ፕሪሚየሞች ወደ ታች እየወረዱ ከቀን ወደ ቀን እየቀነሱ ሬታቸው እኛ ከጎረቤቶቻችን ከኬንያ ጋር እንኳን ስንወዳደር ከ50% እና ከ60% በታች የወረደ ነው የኛ ፕሪሚየም በጣም ዝቅተኛ ነው በፕሮፐርቲም በላይፍም ላይ ስንሄድና ኢቭን ሌላ ስቴክሆልደሮች ብዙ ፕሮፊታብል ማይሆኑት በዚህ ኢንዱስትሪ ላይ ሬታችን ዝቅተኛ ነው ኮምፒቲሽናችን ኃይለኛ ነውና ብዙ የማርኬት ድሪቨን አይነት ነው እንጂ በጣም ሪስክ አናሊሲሱ ተሰርቶ በሪስኩ ይሄ ምን ያህል ፕሪሚየም ሊከፈል ይገባል በሚል አይነት አሰምሽን አይደለም የሚሰራው ላይፉ ብቻ ሳይሆን ለን ላይፉ ተመሳሳይ ትሬንድ ነው ያለው አክቹዋሪያሱ ይላክላቸዋል ዳታው ተከፋይ ናቸው ሰርተ ይልኩታል ግን ኤፕሪል ይሄ የሞርታሊቲ እንትን ሪቫይዝ ተደርጎ ምናምን ግን አይሰራም ኤቭሪ ይር የትምቦታ በእርግጥ አይቻልም ግን there has to be reasonable amount of time ማለት ያለበት እና በድሮ እንት ላይ ተመስርቶ ነገሩ ብዙ ነገር አስቸጋሪ ነውና let's leave it at that and the insurance taqwam within a few kilometers apart ያሉ ሁለት ብራንቾቹ ለተመሳሳይ risk እና ለተመሳሳይ coverage የ3000 ብር ልዩነት premium set ሲያደርጉ what is that እና ይሄ okay እኔ ራሴ መጠየቅ ያለብረብኝ ነገር ነው መሰለኝ anyway ይሄ ነገር አለ በአገር አቀፍ ደረጃ የሚዘጋጅ ይሄ table አለ this service as a basic input to calculate premiums and ምንድነው ያለው ነገር ቀደም እንዳልኳችሁ age እና በእያንዳንዱ age category ውስጥ ያለ የሞት ምጣኔ that's what counts this ይሄን ነገር በትክክል ለማወቅ ህፃናት 100,000 ህፃናት ዛሬ ቢወለዱ እነዛ ህፃናት አድገው ትንብለው እስከ ህይወቱ ድረስ ምን ያህል ጊዜ ይፈጃል በእያንዳንዱ አመት ውስጥ ስንት ሰው ይሞታል ሚለውን ካልኩሌት እናደርግ ነው በጣም ኦብጀክቲቭሊ እናቀምን እንችላለን ስለዚህ 100 አመት መጠበቅ ኖርብን ይችላል ማለት ነው you need to get this data ይሄ ደግሞ የማይሆን ነገር ነው ለቢዝነስ የመረጃ በፍጥነት መድረስ it makes all the difference ሁሉንም ልዩነት ነው የሚያመጣው so at one point in time የሚደረግ census አንድ አመት ላይ የሚደረግ census ብቻውን አንዱን ትውልድ ካንዱ ትውልድ አንዱን እድሜ ከሚቀጥለው እድሜ ጋር ለማስተሳሰር ጥቅም ላይ ይውላል ማለት ነው with some reasonable accuracy so that's how they do it እነዚህ ነገሮች ካሉን ግን it is easy ስንት ነው የሚያስፈልገው ስንት ሰው አለን coverage የሚፈልጉት ለምን ያህል ብር ነው then probability የመከሰት እድሉ የሚያስፈልገው ብር ምን ያክል ነው ለሚገቡት ሰዎች ማካፈል ነው that gives you your net premium የሚከፈለውን premium በዛን እናገኛለን ሎዲንጉን ማውጣቱ ነው አሁን ትንሽ ከባድ የሚሆነው እሱ የኢንዱስትሪ ኤክስፒሪየንስ ወይም የራሳችን ኤክስፒሪየንስ ሱንሱ በመጠቀም ልናደርግ እንችላለን ማለት ነው እዚህ ጋር ኢንስቲትዩሽንና ወንዶች ቤዚካሊ ይለያያል ሴቶች ዴ ሊቭ ሎንገር እዚህ ጋር ባለው ነገር በአማካይ የአምስት አመት ልዩነት አለ በወንዶችና በሴቶች መሃል ፎር ኤ ጊቨን ኤጅ ግሩፕ ማለት ነው so እዚህ ጋር ያለው ምሳሌ ምንድነው ለምሳሌ ኢኒሻሊ 100 ሚሊዮን ሴቶች ቢኖሩ 35 ድረስ የሚኖሩት 98 ሚሊዮን ምናምን ናቸው ይላል
በዛ ውስጥ በዛው አመት ወደ 36 ሳይደርሱ ግራጁዌት ሳይደርጉ 95000 ያህል የሚሆኑት ይሞታሉ። በጣም ኢምፐርሰናል ይሆናል አይደል? ይሄ ነገር ሲወራ እንደዚህ በቁጥር 90 ምናምን ሺህ ይሞታል ይያሉ እንትኑ መስራት ራሱ so this represents a death rate of 0.97 per 1000 ማለት 0.097% ማለት ነው። and 0.097 ማለት ደግሞ በቁጥር ልናወጣው ምንፈልግ 0.00097 አድርገን ማባዛት ይኖርብናል። so ምን አለ መከፈል ያለባቸው ነው ጠያቂው። ለአንድ አመት ለአንድ ሺህ ብር ከቨር እናደርጋቸው ምንፈልግ እነዚህ ሰዎች ስንት ነው የሚደርስባቸው ብር? so 1000 ሲባዛ የማቾች መጠን የሚያስፈልገውን ፍራንክ ይሰጣናል። 1000 ሲባዛ 95000 ምናምን ሰዎች የሚከፍሉት ምን ያህል ናቸው? ወደ 35 የሚገቡት ወይም ኦሬዲ የገቡት at the inception of the policy ያሉት ሰዎች አሉ 98 ሚሊዮን ምናምን። ለዛ ስናካፍለው እያንዳንዱ ሰው መክፈል ያለበትን ፍራንክ ይሰጣናል ማለት ነው 97 ሳንቲም። ኢንትረስት ደግሞ it is to our advantage yeah insured ዶቹ advantage ነው። so እዚህ ላይ ላሉት ምሳሌዎች አስምሽኑ ምንድነው ፕሪሚየም ይከፈለው መጨረሻ ላይ ማመት መጨረሻ ላይ ነው ብለን እንደምናደርገው እንደዛ ግን አይሆንም በተግባር right days uniformly ነው ከርም ያደርገው as days occurs ፍራንኩ መከፈል ካለበት አንድ ብር አመቱ ሙሉ ኢንትረስት አያገኝም ማለት ነው። የተወሰኑ ብሮች ሙሉ አመቱን ይቆያሉ የተወሰኑ ብሮች በአንድ ወር ውስጥ ይከፈል ይሮባቸዋል። so that has to be taken into account somehow የሆነ smoothing መኖር አለበት። አሁን እዚህ ጋር ግን ቀለል ለማድረግ we assume that this benefitu የሚሰጠው በአመቱ መጨረሻ ላይ ነው የምንል ከሆነ እና የሚሰጠው benefit 98 ሚሊዮን ነው 95 ሚሊዮን 544000 ከሆነ የዛሬ አመት 95 ሚሊዮን 544000 ለማግኘት አሁን ምን ያህል መቀበል አለብኝ ከሰዎቹ? right so in order to do that you just discount it ለዩነት መፍጠር አላማችን ነው። አለም አቀፍ ተወዳዳሪ መሆን አለባችሁ። የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የተበቀ ስልጠና በመስጠት ብቁ ዜጋ ያፈራን ነው። በፍላይት ኦፕሬሽን፣ በበረራ መስተንግዶ፣ በቲኬቲንግና ሪዘርቬሽን፣ በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጋለን። ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲኤሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ ዕውቅና ያለው ስልጠና እየሰጠ ይገኛል። በፍላይት ኦፕሬሽን በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና አለው። አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን